እንደምንላችኋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንድ ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላቸው የቀረብኩት ገጠመኝ እጅግ በጣም የምትማሩበት ወንድማችን የሚነግርን የህይወት ታሪክና የማብራራላችሁን እንዲሁም አሁን ያለበትን የህይወት ደረጃ በቅደም ተከተል ነግራችኋለሁ ሁላችሁም በያላችሁበት ሆናችሁ ስራ እየሰራችሁ ተኝታችሁም ቁላችሁም። በማንኛውም አይነት መንገድ ሆናቸው የምታዳምጡ ቤተሰቦች ህይወታችሁን በእያንዳንዱ ታሪክ ውስጥ እንድትዳስሱት በእግዚአብሔር ስም አሳስባለሁ ምክንያቱም ሁላችንም የምንማርበት እኔም ለእናንተ ስተርክ የምንማርበትና የምንስተካከልበት ህይወታችን የምናረምበት እንዲሁም ጎረቤቶቻችንን ዘመዶቻችንን እናትና አባቶቻችንን እህት ወንድሞቻችን ሚስትና ባል ሁሉም በቃ ሰውን በሙሉ የምንታዘብበት ከራሳችን አልፈን ሰው ላይ ያለውን መንፈስ ለማየት የምንችልበት መነጽር የምናገኝበትም ማብራሪያ ስለሚሆን እባካችሁን በበጎ ህሊና በመልካም አስተሳሰብ ቅን በሆነ ልቦና እንድታዳምጡኝ በእግዚአብሔር ስም አሳስባለሁ ወንድማችን ላይ የነበረው የህይወት ታሪክ የሚያጠነጥ ነው የራሄሎ መንፈስ የምትሰራውን ወይም ደግሞ ራሄሎ የሚባለው የደም መንፈስ ብሮሽኤል ኤል የሚባል መንፈስ በተዘዋሪ መንገድ ነጮች ብሮሽ ኤል ይሉታል ወይም የአመፅና የጸብ መንፈስ ይሏል ደም የማፍሰስ እንዲሁ ከሰው ጋር የመጋፈጥና የመፋለ መንፈስ ነው ከዛ በተረፈ ደግሞ በዚህ መንፈስ ጋር ደሞ ሆኖ ደግሞ ወንድማችን እንዴት በትህትናና በፍቅር መንፈሱን ይታገለው እንደነበረ ላለመጣላት እየሞከረ ላለመደባደብ እየሞከረ እንዲሁም ደግሞ አላስፈላጊ የሆኑ ነገሮች በይወት ውስጥ ሲመጡ እያከናወናቸው ግን ጥያቄ የሆኑበት መመለስ ያልቻላቸውን ነገሮች እንዲሁም ሊመለሱለት ያልቻሉትን ጥያቄዎች በሙሉ እያገናዘበ ዛሬ የደረሰበት ደረጃ ምን እንደሆነ እናያለን የራሄሉ መንፈስ ባህሪዋ ምን እንደሆነ ከዚ በፊት በተደጋጋሚ አብራርቻለሁ አሁን ወንድማችን ላይ በተግባር ነው እንግዲህ በቃል የነገርኳችሁን ወይም በትዎሪ ነው የሚባለው በትምህርት መልክ የነገርኳችሁን በተግባር እንዴት መንፈሷ እንደምታጠቃ ብዙዎቻችን ቤት ውስጥ ያለ ችግር እንደሆነ እንድትረዱ ያመጣሁት ገጠመኝ ነው ብዙ ገጠመኞች ነበሩ በአጀንዳ ላይ የመዘግብ የወንድማችን ግን ይቅደም ብዬ አሁን ወቅቱን ያማከለ ወቅቱን የጠበቀ ስለሆነና የብዙዎቻችን ቤት ላንኳኳ ይችላል ብዬ ስላሰብኩኝ ይህንን ገጠመኝ አስቀድሚዋለሁ ወንድማችን ይህንን ገጠመኝ ስላቀረብክልን ወይም ደግሞ ድምፅህን ሙሉ በሙሉ በኦዲዮ ቀርጸህ ለእኔ የሰተኸኝ እያንዳንዱ ነገር በጣም በመገረምና በመደነቅን የሰማሁት እንዲህ አይነት ህይወት አለ እኔ ምን አሳልፍኩኝ እስከምል ድረስ ነው አንዳንድ ጊዜ እንዲህ አይነት ህይወት አሳልፍ ያለው ብለን ለሰዎች ከተናገርን በኋላ የሚበልጥ ነገር ሲመጣ ውህ ለካይ ባሰ ነገር አለ አቤቱ ጌታ ሆይ ይቀርበለኝ እኔ ምንም አልሆንኩ የምንልበት ነገር አለእና እና ታሪክህን ስለነገርከኝ በኦዲዮ ቀርፀህ ልከህ እንዳዳምጠው ከዛ በአካል ተገናኝተን እንድንጓያ ስለፈቀድክ በእግዚአብሔር ስም አመሰግናለሁ እግዚአብሔር አምላካችን ዛሬ የደረስክበትን ደረጃ ለብዙዎቹ ወንድሞቻችን እንዲደርሱ አንተ የነቃው መንቃት አንተ ያወከው እውቀት አንተ የታገልከውን ትግል ታግለው አውቀው ነቅተው ጠላታቸውን አሸንፈው ለገነት መንግስት ስሜት የሚበቁ ያደርግልን ወደ ገጠመኙ ከመግባቴ በፊት አንዲት ሐሳብ ጣል አርግላችሁ ሁላችሁም በያላችሁበት ቦታ ሆናችሁ ከተማችሁን መንደራችሁንና ሰፈራችሁን ጠብቁ እርኩሳ መናፍስት ተለቀዋል ኢሉሚናቲዎች አሁን በስልክ በደረሰኝ መልእክት አንጻር ምንድን ነው ኢሉምናቴዎች ከጠንቋይ ልጆች ጋር እና ከደብተራ ልጆች ጋር ወይም ደግሞ ፓጋን ከሆኑ ሃይማኖት ከሌላቸው ከኢሉምናቴ አባላቶች ኢትዮጵያኖች ጋር ሆነው ህዝቡን ለማፍዘዝ ለማደናዘዝና በመተት በመናፈስት አሰራር በተለይ አውደ ጥንቆላውን በመስራት ህዝቡን እያፈዘዙ ብዙ ሰዎች ሳይፈልጉ ግብረ ሰዶም እየሆኑ ሌዝቢያን እየሆኑ ገንዘባቸው እየተዘረፈ እንዲሁም ፓጋን እየሆኑ ሃይማኖት እየቀየሩ ና እየተበለሻሹ ስለሆነ እባካችሁን ልጆቻችሁንና ወንድሞችና ጠብቁ ባልሽን ሚስትህን ፈትን ቼክ አድርግ ያለችበትን ሃይማኖት የምትነጫነጨው የምትናገረው ዝም የምትለው ከምን አንጻር እንደሆነ ያናናቸው እርስ በርስ ተገማገሙ ከዛ በተረፈ ግን አሁን ያለንበት የፍጻሜው ዘመን ኢትዮጵያ ቀርብ የሆነበት የሆነበትና እግዚአብሔር አምላካችን ለሁላችን በያለንበት መብሩክ የሚልበት ወይም ደግሞ ሰላም ይሁን የተባረከ ይሁን መልካም እድል ይሁን የሚልበት ጊዜ ስለሆነ መጽሐፍ ቅዱስን በሙሉ እንዳለ አንብበን ባንጨርሰው እንኳን መጽሐፍ ቅዱስን የማንበብ ልምድ ይኖረን የቤተክርስቲያንን ሚስጥራት የማወቅ ትንቢታት እየተፈጸሙ መሆን ያለመሆናቸውን ቼክ የማድረግ ልምድ ይኖረን ስላዳመጣችሁኝ ይህንን ቃል ስለሰማችኝ አመሰግናለሁ ቤተሰቦቼ የእግዚአብሔር ቤተሰቦች የድንግል ማርያም የአስራት ልጆች የእናቴ ልጆች የእናቴ ልጅ ስል አንድ አባት ተዚሉኛል የእናቴ ልጅ ወይም የአዳም ልጅ የሚለው ነገር በጣም ደስ ይለኛል በተለይ እኔ ሲያስተምረውስ ጊዜ የአዳም ልጅ አዳማውያን ወይም አድማኤል የሚለው ነገር አፌ ላይ ይመጣል የድንግል ማርያም ልጆች ከሆንን የፈለገ አይነት ኃጢአት ውስጥ ብንገባ ምልጇን ከናፈቅን ምልጇን ከፈለግንና የክርስቶስን አምላክነት ከናፈቅን አዳኝነቱን ካመንን በፍጹም አንወድቅም የትም ሃይማኖት ውስጥ ብንገባ ተመልሰን እንመጣታለን ምንም ውስጥ ብንሰገሰግ ተመልሰን ወደ ቤታችን የምንመጣው በልባችን ግን እናትነቷን እና አማራጅነቷን ቅድስናዋን ንጽህናዋን አክብረን አምላክ ያከበረውን ይዘን መቆየት አለብን እሱ እናንተ ብፁዓን ናችሁ ያከበራቸውን አባቶችና እናቶች እኛ ደግሞ ብፁናቸሁ ስንላቸው ደስ ይለዋል ምክንያቱም እሱ መጀመሪያ ብፁ ናችሁ ብሏል ቅዱስ ጴጥሮስን ስንት ጊዜ እንደተሳሳተ አስቡት ግን ጴጥሮስ ምን አለው ብፁ ማርያም ግን አንድም ቀን አልተሳሳተችም ስለዚህ ቢያንስ ቢያንስ እንኳን በህይወታችን ውስጥ እናት እንዳለችን ተስፋ አድርገን ተስፋ እንቁርጥ እናት ያለችው ሰው እኮ የፈለገ ቢሆን ዞሮ ዞሮ መጥቶ ወደ እናቱ ነው የሚሄደው ወደ እናቱ ነው የሚገባው እናት ደግሞ ቤተክርስቲያን ናት እናት ድንግል ማርያም ናት በስጋ የወለደችን እናታችን ጊዜያዊ እናት ነች ዘላለማዊ ብትሆንም ግን በምድር ላይ እስካለን ጊዜ ድረስ ነው ሲኦል የምንገባ ብንሆን እንኳን ከሲኦል የማውጣት አቅም ያላት በህይወት እስካለን ድረስ ነው ግን በህይወት ባንሆንም እንኳን ሲሆን እንዳንገባ የምታገዘን ቤተ ድንግል ማርያም ናት ስለዚህ ዘላለማዊ እናትነቷን ዘላለማዊ ፍቅሯን የማትነፍገን ቤተ ክርስቲያን ቅድስት ድንግል ማርያምን ጊዘን እስከ መጨረሻው እንድንቆይ የአምላካችን ፈቃድ ይሁን ወንድማችን በህይወት ታሪክ ውስጥ የሚነግርን ወይም የሚተርክልን እጅግ በጣም የሚገርም ነገር ነው መጀመሪያ ስም የወጣለት በዛሩ ነው ከዚህ ልጀምርላችሁ ስሙ ገሌ ይባላል ያው ስሙ መጥቀስ አያስፈልግም ስሙን ያወጣለት አዳል ይባላል አዳል ሞቴ የሚባል የዛር መንፈስ ነው ሶስት ጓደኛ ማቾች መንፈሶች አሉ ማይሊያዩ በአንድ ሰው ውስጥ አዳል አለቃ ከሆነ ጠቋርና ወሰንገላ ታዛዦች ሆኖ ይኖራሉ ጠቋር አለቃ ከሆነ አዳል ሞቴና ወሰንገላ ታዛች ሆኖ ይኖራሉ ወሰንገላ ደግሞ አለቃ ከሆነ ጠቋርና አዳል ሞቴ ታዛዦች ይሆናሉ እንግዲህ ይህንን ከስላሴ አንድነትና ማስወስነት ጋር አገናኝተው መንፈሱ እንዴት አንድ ሰው ውስጥ በአንድነትና በመተጋገዝ እንዴት እንደሚሰሩ ተመልከቱ ሰውን ለማጥፋት እነዚህ ሶስት መናፈስቶች በአንድ ሰው ውስጥ አሉ አንዱ ካለ ሶስቱም አሉ ማለት ነው በፍጹም አይለያዩም ምናልባት ምናልባት አዳል አለቃ ሆኖ ስለ አዳል ዝም ብሎ ሊነገር ይችላል ወይም ጠቋሊ ነገር ይችላል እንጂ የተቀሩት ግን ተደብቀው ይሰራሉ ለምሳሌ ጠቋር ደፋር ነው ብያቸዋለሁ አዳል ደግሞ ቡና በማፍላት ሃይማኖት በመዘበራረቅ እና በውርስ በማጣላት አንደኛ ነው ብያቸዋለሁ ከዛ በወሰንገላ ደግሞ አልኮል አረቄ መጠጦችን እንደዚህ ጭሳጭስ ነገሮችን ስካር ምናምን እንደዚህ ነገሮችን ይወዳል ከእንደዚህ አይነት ጋር በተገናኘ ቅጠላ ቅጠል ይሄ ስጫቱን መብላቱን ጋንጃውን ሽሻውን ሁሉ ነገር አብሮ እያማከለ ከአልኮሉ ጋር ወሰንገላ አለቃ ከሆነ በዛ በስር ሆኖ ደግሞ ሌሎቹ ይሳራሉ ማለት ነው አሁን ወንድማችን ላይ ያለው እንግዲህ አዳል ሞቴ ነው አዳል ሞቴ ሆኖ ግን ራሄሎ የምትባል መንፈስ አብራ ዋና አለቃ ሆና ነው የምትሰራው ማለት ነው አዳል የቤተሰቦቹ የዛር መንፈስ ሲሆን አጠቃላይ ዛር ሆኖ የሚያገለግለው ሲሆን ራሄሎ የምትባለው መንፈስ ግን ሙሉ በሙሉ ህይወቱን ተቆጣጥራ በቡዳነት ህይወቱን የምትበላ መንፈስ ናት በዚህ ልጅ ላይ ነው ምላችሁ አሁን ራሄሎ የምትባለው መጠሪያ ስሟ ነው ስሟን መጠሪያ አድርጋ ግን የምታገለግልበት ዋና አካሄዷ ግን የአዳል ያካሄድ ነው ወይም ደግሞ የደም መንፈስነት ሆኖ ግን ደግሞ ውስጥ ውስጡን እንደ ኢትዮጵያ ባህል ነው የሚንቀሳቀሰው በሌላው ሀገር ስትሄዱ ቡና ላይ ፈላ ይችላል በውርስ ላይ ያጣላ ይችላል ግን ራሄሎ መንፈስ ብሮሽኤል ሆና በነጮች ላይ ተሰራለች ከማብራሪያ ጀመርኩላችሁ ወንድማችን ታሪኩን በሚነገርን ጊዜ እንድታስተውሉት ስለምፈልግ ነው ስም ያወጡለት ቤተሰቦቹ በዛር መንፈስ አማካኝነት ነው አባቱ እጅግ በጣም ከባድ የሆነ ማንነት አላቸው እሱም ደግሞ የሀይለኛነት የመደባደብ የመማታት ደም የማፍሰስ እንዲሁም ደግሞ የመደብደብ የመደባደብ ብቻ ሳይሆን የመደብደብ መንፈስ ነው ውስጣቸው ያለው ያው ማለት ነው ሚስት በጣም በተደጋጋሚ ብዙ ሚስት አግብተዋል ሚስቶቻቸውንም የሚፈቱት ሆነ ደግሞ የሚያገቡት በመማታት በመደባደብ ነው የሚፋቱትም ጭምር ማለት ነው ያው ይማታሉ በዚህ የተነሳ ሚስቶች ጥለው ይሄዳሉ እንዲያውም አንድ ጊዜ አንዲት ሌላ ትንሽ ዱላውን ለመቋቋም ብላ አንዲት ሴት አግብተው ነበርና ምት ሲበዛባት ዱላ ሲበዛባት በአዳልሞቴ ስም ነው የምትቃወመው የነበረው የአዳል የአዳልሞቴ ስም ወይም የአዳል ስም ከተጠራ ሰውየው ቀጥ ይላል ከዛ በተረፈ አብሯት ከሴትዮዋ ጋር ዛ ውቃቤ ቤት እየሄዱ ያጓራሉ ሚስቱን ከደበደበ ይቀጣል ቡና ምናምን ከትንሹ ከቡና ጀምሮ እስከ በግ እስከ በሬ ድረስ የመቀጣትም አቀም ይኖራቸዋል አንዳንድ ቦታዎች ማለት ነው እና ሚስትህን አትምታ አትንካ ብሎ ያው መልሶ ለራሱ ነው ቅጣቱ ለራሱ ለሆዱ ሲል ነው ጠንቋዩ እንደዚህ የሚቀጣው እና ይሄ ያለበት ቤተሰብ ነው እንግዲህ ብዙ ልጆች አሉ ከተለያዩ ሴቶች የወለዳቸው ልጆች አሉ ይሄ ልጅ ደግሞ ከነዛ ሚስቶች መካከል አንዱ እናቱ ሆና የተወለደ ነው ከእናቱ ጋር አልኖረም በልጅነቱ ነው እናቱ ትታው ሄደችው ከእናቱ ጋር ስላልኖረና እናቱ ማን እንደሆነችም ሳያቅ ስላደገ ያው እናትህ ነች እየተባለ አንዳንድ ጊዜ ያሳዩት እንደነበረ ነው የሚነግረኝ በህይወቱ ውስጥ ግን የአዳልሞቴ መንፈስ ራሄሎ ሆና ወይም የተደባዳቢና ግንፍል ማለት የመቆጣት መንፈስ ሆና ብትኖርበትም ግን እውነትን ደግሞ የመፈለግ ሀይል አለው ልጁ እውነት ወደ እውነት የመሄድ እውነትን ፍለጋ ይዞራል እና የትኛው ሃይማኖት ትክክል ነው ለምን ውሸት ይነገራል ለምን ሀቅ ሀቁን ዘመድኩን እንደሚለው ነጭ ነጫን እናወራ እንደሚለው እሱም ደግሞ ልክ እንደዛ በቃ እውነቱን ለምንድን ነው የማይነገረው ምንድን ነው ነገር ከምን የመጣ ነው ብሎ ያስባል ለአዳልሞቴ አንዳንድ ነገሮች በሚላኩበት ጊዜ ከጓሮ አንዳንድ ቤቶች አዲስ አበባ ውስጥ አይታችሁ ከሆነ ወደ ጓሮ አትሄዱ ይባላሉ አንዳንድ ልጆች ወደ ጓሮ ከተሄደ ለመንፈሱ የሚሰጠው ነገር ስላለ እንዳይለከፉ ስለሚፈራ ነው እና ጓሮ ማይጠረገው ማይጸዳው ቁሻሻው አተላው ምናምን የሚደፋው ለመንፈሱ ተብሎ ነው የሚገርማችሁ ነገርና እና በዚህ ልጅ በወንድማችን ቤት ግቢ ውስጥም በአባቱ ቤት ግቢ ውስጥም የሚኖረው ይሄ ነበርና ከእናቱ ተለይቶ መጥቶ እናቱ ልታሳድገው ስላልቻለች ይመስለኛል ወደ አባቱ ቤት መጥቶ ሲያድግ ከአባቱ ጋር በሚኖርበት ሰዓት ስላልተስማማ አክስቱ ጋር ነው የሚያድገው የነበረው አክስቱ ጋርም እዚህ አዲስ አበባ ብዙ ነገር ይመለከት ነበር እና አክስቱ ጋር ይኖር በነበረበት ሰዓት ያጋጠመው ልንገራቸው ወደ ኋላ በድፍረት ምን ያደረግ ነበር እስቲ ምንድን ነው ከጓሮ እየሄዱ የሚያስቀምጡት ነገር አትሄዱ እያሉ የሚያስቀምጡት ነገር ምንድን ነው ብሎ ያስብ ነበር ና በግድ እየጠፈጠፈችም ብትሆን አክስቱ እየመታችውም ብትሆን ና እያለች እንዴት እንደሚመለክ ነበረ ለጣወቱ የሚሰጠውን ግብር አብራ በእጁ ሲዛ አብረው ሄደው ከጓሮ አስቀምጠው ሲመለሱ ምንም ድምፅ እንዳታሰማ ወደኋላ ዞር ብለህ እንዳትመለከት ጸጥ ብለህ ሂድ ብላ ስትለው ጥያቄ ያድርበት ነበርና ይጠራጠር ነበረ መንፈሱም አይወደውም የሚገርማቸው ይልጅ እንደሚከዳው ያቅ ነበረ መንፈሱ እንደሚከዳው ያቃል አፍ አውጥቶ ባይናገርም ግን በእናትየው ላይ ሆኖ ደግሞ አንዳንድ ጊዜ ይናገራል አሳድጌ አሳድጌ አንተ በቃ እንደዚህ ሆንክብኝ የማለት ነገር አለ እና ይሄ ነገር ምንድን ነው ተደብቆ ሁሉ ማን እንደሚያነሳው ያንን ምግብ ወይም የሚቀመጠውን ለመንፈሱ የሚደፋውን አተላ ወይም ሌሎች ነገሮችን ቡና የሚሆን ተደብቆ የማየት ፍላጎት ያድርበታል ሌላው ደግሞ በእናቱም በአባቱም ቤት ወይም በአክስቱም ቤት በሚኖርበት ሰዓት አቴቴ የምትባል ጨል ያለች ሙዳይ ውስጥ የምትቀመጥ ለአዳልሞት ተብሎ የተዘጋጀ ጨሌ ነው በዚህ ጨሌ ውስጥ ደግሞ ብር ይቀመጣል መሶ ሙዳይ ውስጥ ማለት ነው ብር ሲቀመጥ ያው ብር አይጠፋበትም ነው የሚባለው በዛ ሙዳይ ውስጥ እሱም እንደሚናገረው እንደዛ ነው እዛ ሙዳይ ውስጥ ብር ይቀመጣል ና ብር እየሰረቀ እየወሰደ ይጠቀም ነበር በተደጋጋሚ ብር ይወስዳል ይቸግረዋል ብር ማለት ነው ይህንን በዚህ ሊያዝላችሁና ብዙዎቻችሁ በየቤታችሁ ምን አድርጋችኋል ለመንፈሱ ተብሎ የሚገበረው ምግብ በተለይ ለግራኝ ተብሎ የሚታረደውን ፍየል የበላችሁ ዛፍ ውስጥ ዛፍ ስር የሚቀመጠውን ጭኮ ወይም ደግሞ አሪፍ ቀይወጥ ምናምን ሄዳችሁ ጋጋቸው የበላችሁ የሰፈር የመንደር ድርዮች ወይም ደግሞ ምንም ጣጣ የሌላችሁ ልጆች አላችሁ እና እንደተለከፋችሁ በዚህ አጋጣሚ ማሰብ አለባችሁ መንፈሱ እናንተ ውስጥ ገብቷል አንደኛ የዛሩ ልጆች ስለሆናችሁ ነው ይሄ ነገር የሆነው ቤተሰቦቻችሁ እንዴት እንደወለዷችሁ ጠይቁ ለምንድን እኔ ይህን የጣወት ምግብ የበላሁት ለጣወት የተሰዋ እህል ወዳፌ የገባው እኔ ምን አይነት ሰው ስለሆንኩ የተቀደሰ ማንነት ቢኖረኝ መንፈስ ኔ ውስጥ ባይኖር ኖሮ ይህን ነገር እኳ አልቀም ነበረ ብላችሁ ማሰብ አለባችሁ ከሙዲያ ውስጥ ገንዘብ የሰረቃችሁ ጨሌው የተዳበሰላችሁ ወጥ ተሰርቶ ዶሮ ተሰርቶ ጠንቋይ ያዞረው እንቁላል ወይም ደግሞ ጠንቋይ ያረደውን ዶሮ ወይም ደግሞ ጠንቋይ ቤት የተሰራው ምግብ የበላችሁ ንፍሮ የዘክናችሁ ቡናውን የጠጣችሁ አጠቃላይ ከጠንቋይ ቤት የመጣውን ነገር ማንኛውም ነገር የቀመሳችሁ ሰዎች በሙሉ መንፈስ እንደገባባችሁ ማስተዋል አለባችሁ እንደገባባችሁ ብቻች ሳይሆን መጀመሪያም እንድትበሉና እንድትጠጡ ያደረገው ይሄ መንፈስ እንደሆነ ማወቅ አለባችሁ የዛር መንፈስ አብሮ ያለ መንፈስ ነው አሁን በወንድማችን ላይ ያለውን የራሄሎ መንፈስ በተግባር እንዴት ያደርገው እንደነበረ እኒ ቤተሰቦቹ ለቅሶ ቤት አይሄዱም ይገርማችሁ ለቅሶ ቤት ከሄዱ ያጓሯቸዋል ያስጮኋቸዋል አንዳንድ ሰዎችም እንደዚህ አይነት ያላቸው አላቸው ማቃቸው አንድ ሴት ለቅሶ ቤት ሲሄዱ ያጓራሉ ቤታቸውም ሀዘን ካለ ይጮሃሉ ያጓራሉ ከዚህ ጋር በተገናኘ ደግሞ ወደ ሰርግ ቤት የማሄዱ ሰዎች አሉ ሰርግ ቤት ነጭ ሲለብሱ የማይወድ መንፈስ አለ ይሄ አዳልሞቴ የሚባል ወይም የራሄዶ መንፈስ ሆና አዳልሞቴ ከሆነች ከሰው ጋር የማያስማማ ና የሚያጣላ የሚያጋጭ ሁልጊዜ የሚያናቁር መንፈስ ነው በዚህ ብዙዎቻችሁ እንደተጠቃችሁ አስባለሁ ለምን ሳናውቀው ባህሬ ነው ብላችሁ ወስዳችሁታል በተለይ የአባቱ ባህሪ ነበር የዚህ ልጅ የአባቱ ባህሪ ሀይለኛነት በጣም ይገዳደሩት ነበረ ወይም እሱም ይገዳደራቸው ነበር ከአባቱ ጋር ይፋለማል ፍጥጥ ይላል በቃ እና በአመቺ ደግሞ የተወለደ ልጅ ስለሆነ ለገዳ ስርዓት ወይም ደግሞ ለአመቺሳ ተሰጥቶ ከክርስትና በፊት አመቺ አመቺሳ የሚደረገው ያው ብዙዎቻችሁ ታውቁታላችሁ። እና አመቺሳ በሚደረግበት ሰዓት ይሄ ልጅ ሙሉ በሙሉ ወደዛ ወደ ፈረቀሳ ወደ ቦረኗ መቤት ወይም ወደ ቦረንትቻ ሄዶ ብዙ ነገሮች ይደረግበት ስለነበረ መንፈሱ በደንብ ነው ከሱ ውስጥ ያለው እና ይህንን መንፈስ በውስጡ ስላስተናገደ ከአባቱ ጋር መፋለሙ ምንም አይገርምም ቤተሰቦቹ ቡና በሚያፈሉበት ሰዓት ፍም የሆነውን እሳት ከምድጃ ላይ አንስተው ሲበሉ ባይኑ አይቷል ቡና ሲጠጡ ፍሙ የሆነውን ቡና የተቆለውን ቡና ዘግነው ሲበሉ አይቷል እንደዚህ አይነት ነገሮችን በሚያይበት ቤት ውስጥ ነው እንግዲህ ያደገው ከዛ በኋላ ደግሞ ብዙ ቤቶችን አይቷል ዛም ዛም እያለ መጀመሪያ ከአባቱ ጋር ይኖር ነበረ አባቱ እየደበደበ ሲያስቸግረው ከእንጀራ እናቱ ጋር በሚኖርበት ሰዓት በዚህ አጋጣሚ ሊያመሰግን የሚፈልገው እሱ እንጀራ እናቱን ነው እንጀራ እናቱ በጣም ጥሩ ሆናለት እንደነበረ ነው እሱ የሚናገረው ግን ከአባቱ ጋር ሊስማማ ስላልቻለ አባቱ እየጠጣ እየመጣ ሚስቶቹን ይደበድባል ይማታል ሊፈነክታቸዋል ይህ ሁሉ ነገር በሚሆንበት ቅጽበት ውስጥ በጣም ከባድ የሆነ ተጽዕኖ ውስጥ ይገባል አይምሮ በጣም ይጨናነቃል መንፈሱም አብሮ ከአባቱ ጋር ሊያደባድበው ደም ሊያፋስሰው ስለሚፈልግ ይሄ ልጅ ሁልጊዜ ሀሳብ የሚሆንበት ምንድን ነው አባቱ መሆኑን ማሰቡ ነው አባቴ ስለሆነ እንዴት አድርጌ ልምታ አባት ነው ወይ ገላግለዋለሁ ወይ ካጠገቡ ዞር ላለሁ ወይ ገፈትለዋለሁ እንጂ ልመተው አልችልም ነው የሚለው እና ልጅን ምነው ደሞ ወጣትም ሆኖ ትልቅም ሆኖ እስከ እድሜው አሁን ትልቅ እስከሆነበት ጊዜ ድረስ እንኳን እስከ ቅርብ ዓመታት ድረስ አባቱ ይጣሉታል ይህ ምንድ ነው የመንፈሱ ባህሪ ነው ከቱም የጸብ መንፈስ ነው እና እሱ ውስጥም ያለው የራሎ መንፈስ ነው ውስጥም ያለው የደም መንፈስ ነው አብረው ተወራርሰዋል ማለት ነው በግቢያቸው ውስጥ ኮርማ በሬ ያሳድጉ ነበር አባትየው እና ያ ኮርማ በሬ ወይ አያርስም ወይ አልተኮላሸም ወይ ዝም ብሎ የሆነ ነገር ምንም አልሆነም ዝም ብሎ እዛ ግቢ ውስጥ እየኖረ እዛ ቤት ውስጥ እየኖረ እንዲሁ ኖረው እንዲሞት ነው የተደረገው ራሄሎ የሚባለው መንፈስ ከዶሮ ጀምሮ እስከ በሬ ድረስ እንዴት እንደዚህ እንደሚያደርግ እንግዲህ እንታስተውሱ ይፈልጋሉ ምክንያቱም በፊት ነግራቸዋለሁ ራሄሎ የምትባል ዶሮ ግቢ ውስጥ የሚያረቡ ገብስማ ዶሮ ወይም ደግሞ ጥቁር ዶሮ ወይም ደግሞ ቄብ ዶሮ እንደዚህ አይነት ነገሮችን ግቢ ውስጥ የሚያረቡ ቤተሰቦች ከራሄሎ ጋር በተገናኘ ግንኙነት አላቸው ዶሮ ያረባ በሙሉ እንደዚህ አይነት ችግር አለበት ማለት አይደለም አንድ ዶሮ ብቻ የሚያረቡ ማለት ነው አንድ ዶሮ ውስጥ መኖር አለባት በቃ የሚያረቡ ራይሉን የሚያመልኩ ማለት ነው ከዛ በተረፈ ገንዘብ ካላቸው በግ አንድ በግ ብቻ ግቢ ውስጥ ዝም ብሎ ማይታረድ የሚበላ ጊዜ በሰፈራች ውስጥ ዝም ብሎ በግ አላያችሁም ወይ ፍየል ዝም ብሎ ጫቱንም ምኑንም ገራ የሚለቃቅም ዝም ብሎ ያገኘው ቢራ ሁሉ የሚጠጣ በር ያለ ወይም ፍየልና በግ አለ በየሰፈሩ በየመንደሩ አንዳንድ ሆቴሎች በር ላይ የሄደ ምናምን ምግብ ትርፍራፊ የሚለቃቅም ማንም አርዶት አይበለው ዱርዮች ሁሉ አርዶ እንዳይበሉት እንኳን አይምሯቸው ይያዛል አንዳንድ ጊዜ ድርዮች በግ ፍየል ሲያገኙ ዝም ብለ አርደው የሻሙ ይበላሉ አይንቁም ግን እንዲህ አይነት በጎች አይነኩም የዛር በጎች ስለሆኑ መንፈሱ ይከላከላል ትርኢት በማሳየት ወይ የሆነ አንዳንድ የሚገራርሙ የሚያስቁ ዘና የሚያደርጉ ነገሮችን በማሳየት አንዳንድ ፍየልና አንዳንድ በጎች በየሰፈሩ አይጠፉም እና ምንድን ነው አይነኳቸውም ከዛ ተመልሶ ግን ዞሮ ሄዶ ቤቱ ነው የሚገባው እና ሰፈሩ ውስጥ ያሉትን ነገሮች በሙሉ ኢንፎርሜሽን የሚሆን ለቃቅሞ ወይም ደግሞ ሰላቢ ሆኖ የተለያዩ ነገሮችን አድርጎ ወደ ቤቱ ሲገባ እነዚ ሰዎች በር ከፍተው ወይም አንዳንድ ጊዜ በር የሚያንኳኳ ፍየልና በግም ሁሉ አለ ውሻም በር ያንኳኳል በስነ ስርቱ በር የሚያንኳኳ እንስሳ አለ እና በር ከፍቶ በቴስታ ብሎ በሩን ከፍቶ ደሞ የሚገባም እንስሳ አለ ወይም በተለይ በግና ፍየል እንደዚያ ነገር አለ በእነዚህ ቤተሰብ ውስጥም ደግሞ በሬው ኮርማ ሆኖ እዛ ቤት ውስጥ ያድግ ነበር እና የመንፈሱ የዛሩ መሆኑ የምታውቁት በምንድን ነው ምንም ነገር ስራ ሳይሰራ ነው በሬው የሞተው የዚሁ በሬ ባህሪ ወይም ደግሞ የዚሁ በሬ አስተዳደግ ደግሞ በልጆቹ ላይ ይታያል ማለት ነው ወንድማችን ታሪኩን ሲነግረን በቤት ውስጥ ልክ እንደ በሬው ነው ያደግነው ምንም ጥቅም የሌለው አይነት ህይወት ነው የምንኖረው ህይወቴን ዝም ብ ስመለከተው በሬውና እኔ አንድ አይነት የሚል ተረካ ነው እኔ ከልጁ ላይ የሰማሁት ሙሉ በሙሉ ሲነግረኝ ታሪኩን በሬውና ልጁ አንድ አይነት ናቸው በቃ በሬው የሚኖረው ኑሮ በሬው በቤት ውስጥ ምንም አይነት ስራ ሳይሰራ የኖረው ኑሮና ልጁ ደግሞ ያለምንም ጥቅም ሰው ሆኖ ዝም ብሎ በመወለዱ ብቻ እዛ ቤት ውስጥ በመገኘቱ በጣም ከባድ የሆን ተጽዕኖ ፈጥሮበታል አንዳንድ ቤተሰቦች ምን ያደርጋሉ መሰላችሁ አንዲት ልጅ ወይም አንድ ልጅ ይወልዳሉ ወይም ያሳድጉና ከተለያዩ ሰዎች ቤት ያመጡና ወይም በጉድ ፈቻ በምናምን በአንዳንድ ማደጎ ያመጧቸውና ዝም ብሎ ጌጥ አድርጎ ያስቀምጧቸዋል ከዚ በፊት ደጋግሜ ነግሬያቸዋለሁ ስማቸውን ሚቀሩ ይቀይሩላቸውና ገንዘብ ጋር በተገናኘ ከብር ጋር ወይም ደግሞ ከአንዳንድ እድል ጋር በተገናኘ ስሙን ወይ በድሉ ወይ የሆነ ከብር ጋር በተገናኘ ብቻ ስሙን ያወጡለታል ከዛ በኋላ ይሄ ልጅ በዛ ልጅ መፍዘዝ በዛ ልጅ መደንዘዝ ምን ይሆናል ማለት ያ ቤቱ ሆቴሉ ሁሉ ነገሩ በሙሉ ይስተካከላል በቃ ኑሮ ይሰምርላቸዋል ግን መንፈሱ ነው አዳልሞቴ ነው ወይም ደግሞ ሰንገላ ወይም ጠቋር ነው የሚሰራው ይንን ወፋ ወፈ ደመና ወፈ ጨፌ ብራ ታየ ከራማ ጨንገር ሙጭ የዘሪጋ ሰይፉ ምና የሚባሉ እነዚህ መናፍቶች በቡኑ እንዳለ ቤት ውስጥ እድል ይሰጣቸዋል በቡና ባተላ በምናምን በተለያየ ነገር ከዛ በተረፈ ደግሞ አንድ ትልቁ ነገር እድሏ ከተወሰደ በኋላ ልጅቷ የፈለገችው ነገር እንዲሰጣት ነው የሚደረገው ልብስ ከሆነ ምግብ ከሆነ ተዋታትንኳት እየተባለ ወይም ተዉታትንኩት እየተባለ ይኖራል ሰፈር ውስጥ ሲንገላውጅ ሲልቀሰቀስ ወዲያ ወዲ ሲል ምን ዝም ብሎ በቃ ይኖራል ይሳለቃል ያወራል በቃ ሁሉም ይጠሩታል ያዋሩታል ያንን ሰው ግን ወደ ቤቱ ተመልሶ ይገባል እድል ነው የቤቱ እድል ነው በቃ ቤት እድል ነው አንዳንዶቹ ደግሞ ከቤት የማይወጡ ደሞ አሉ እድል ሆነው ቤት ውስጥ ብቻ የሚቀመጡአሉ ይሄ ልጅ ከአባቱ ጋር በሚኖርበት ሰዓት ከእህቱ ጋርም ይጣላል በጣም ከባዱ ነገር ደግሞ ከእህቱ ጋርና ከወንድሞቹ ጋር የመጣላት በተለይ ከእህቱ ጋር ተደባድቦ እንዲሁም ጸጉሯ ተነጭቶ እጁ ላይ የመትረፍ ጊዜ ያጋጥሞታል በቃ ተደባድቦ እሷ ታላቅ ነች ትልቅ ናት በጣም ግዙፍ ናት እሱ ደግሞ ትንሽ ነው ወጣት ነው ግን ወንድ ስለሆነ ያው ታግሎ አሸንፏት ድብድቧት ቀጥቅጧት እንዲያውም ትንፋሿ እስኪያጠራት ድረስ ነው ከቤት ቀጥቅጧት ይወጣው ከዛ ደብድቧት ሲወጣ ደግሞ እንደገና ደግሞ ተመልሶ ይታረቃል አባት ሲሰማ ይቀጠቅጠዋል አግስት ስሰማ ትመተዋለች እንደዚህ አይነት ነገሮች እያሳለፈን የኖረው እያሳጠርኩ የምነግራችሁ ለምንድን ነው ዋናው ታርጌቱ በየመሀሉ ብዙ ታሪክ ስለምታርክበት ነው አስተውሉ እንግዲህ ከእህቱ ጋር የሚደባደባል ከአባቱ ጋር ይደባደባል ምንድነው ለምድር የሚደባደበው በውስጡ ያለው ማንነት አለ እውነት የእውነት ማንነት አለ እንደገና ደግሞ የመንፈሶቹ ደግሞ እሱን የመናቅ የመናደድ ለምን አላመለከንም አብሮን ለምን ወደዛ ወደ ምንፈልግ ቦታ አልሄደም ለምን ይንቀናል የሚልም አለ በመንፈሱ በአክስቱም ሆነ በአባቱ ላይ በቤተሰቦቹ ላይ በተለይ በአያቱ ላይ አያቱ በልጅነቱ እንዴት እንዳደገ ስለሚያቅ እሱ ራሱ በህልሙ ሁሉ ትታየው ነበር ትልቅ ሆኖ በነበረበት ሰዓት በህልሙ አያቱን ድንክ ሆነ አጭር ሆና አንድ ክንድ ባለት ነው በቃ በጣም ትንሽ በመጽሐፍ ሄኖክ ላይ እንዲያውም እሱ ሲነገር ይመናል መጽሐፍ ላይ ቁመታቸው አጭር የሆኑ ሰዎች ዱባ ለማውረድ እንኳን በከዘራቸው ዱባ የሚያወርዱ ሰዎች ቁመታ አጭሮች የሆኑ ሰዎች ልክ እንደነዛ ተገልጣ መታ በህልሚ እጄን ይዛ በጣም ጥቂት በጣም ትንሽ ሆና እንግዲህ ከጉልበት የቤታቸው ሆና ማለት ነው አለ እኔ ግን ትልቅ ሆኜ ኖር ሴን የማየው ግን ያቺ ትንሿ አያቴ ትንሽ ሆና አያቴ እጄን ወደ ውጭ ስታስወጣኝ እና ደግሞ አንድ በጣም የሚያምር መልከ መልካም የሆነ ጠይም ሰው መቶ ሲያስጥለኝ አይቻለውን ያለው የአያቱ መንፈስ እንግዲህ እንደዚህ መጥቶ ከተገለጠ ምን ያህል እነዚህ ረአይት ወይም ደግሞ በህልም የሚታዩ ኔፊሊም ወይም ሮሃኒያ የሚባሉት አይነጥላዎች እንደሆኑ ማረጋገጫም ነው ትልቁ ነገር ነው ነክላይ እንዳለው አንዳንዶቹ ጃይንት ናቸው ቁመት ረጃቸው ውስጥ ትልልቆች ናቸው አንዳንድ ነገሮች ደግሞ ድንክ የሚባሉ በጣም አጫጭሮች ናቸው እና ስጋን የመቀያየ አቅም የሚያገኙት ከምንድን ነው ሙሉ በሙሉ ዛሩ ሲቆራኛቸው ነው ቤተሰቦቻቸውን ዛሩ ሙሉ በሙሉ ቤተሰብን ሲይዝ ሲመለክ ሲከደም በደንብ ሲዘየርለት ፅንስ ውስጥ ገብቶ ሾተልም ሆኖ ከፈለገ ማስወረድ ይችላል ከፈለገ ቁመትን ማሳጠር ማስረዘም ትርፍጣት ማውጣት ማጎበጥ አይነስውር ማድረግ ድዳ ማድረግ የፈለገውን ማድረግ ይችላል ለምን ሲባል ሙሉ በሙሉ ማነታቸውን አስረክበውታል ለመንፈሱ እኛ ያንተ ፍጥረቶች አይደለንም ብለው ከእግዚአብሔር ወጥተው ጣያወቱን በደንብ ስላመለኩት ቅርጹን እየቀያየረ ከፈለገ የአይምሮ ዘገምተኞች ያደረጋቸዋል ከፈለገ ፈጣን ያረጋቸውና እርኩስ ያረጋቸዋል አገር የሚበጠብጡ ህዝብ የሚያፋጁ ደም የሚያፋስሱ በተለያየ አይነት መንገድ ህዝቡን የሚያጣሉ ያደርጋቸዋል ማለት ነው በከራማ ቤቶች ውስጥ የሚገኙ ከጫት ጋር በተገናኘ እየከደሙ ህዝቡን የሚያሟርቱ ያደርጋቸዋል ማለት ነው ሲያድጉ ስለዚህ ይሄ ልጅ ከአባቱ ጋር በሚኖርበት ሰዓት ከአባቱ ጋር ብቻ ሳይሆን ከእህቱ ጋር እየተጣላ ተቸግሮ ግራ ሲገባው በቃ መውጣት አለብኝ ብሎ ሁልጊዜ ቁርጥ ውሳኔ ይወስናል እና በተደጋጋሚ ደግሞ የሚመጣበት ምንድን ነው ወደ ጫካ እየወሰደው ጫካ ውስጥ ያድራል ይተኛል ዛፍ ላይ ይቀመጣል ብሎ ተኝቶ ራሱን ያገኘዋል ለሊት ተነስቶ ጫካ አካባቢ ራሱን ያገኘዋል ራስን አጥፋ አጥፋ ይለዋል ብዙ ጊዜ ራሱን ለማጥፋት ይደራደራል እሱን በኋላ እንደርስበታለን ወደ መጨረሻ አካባቢ እንዴት እንደሚያደርገው እንደርስበታለን ይሄ ልጅ በህይወት ዘመኑ ከልጅነት ጀምሮ እስከ እውቀት ድረስ መንፈሱ በእንደዚህ አይነት መልኩ አሳደገው ማለት ነው ይሄ እንዴት እንግዲህ ቤተሰቦቹ ውስጥ ሆኖ የራሄሎ መንፈስ ይሰራበት እንደነበረ ማሳያ ነው የዛር መንፈስ ሆኖ በቤት ውስጥ ሲንቀሳቀስ ራሱ አባትየው ልጁን በጣም በኃይለኛው አፍጥጦ የተቆጣበት ጊዜ እንዳለ ነግሮኛል ምንድን ያለው እባብ በቤታችን ውስጥ በማገር ላይ በቤት ውስጥ ሲመጣ አይተን እንዴ እባብ ብለን ደንግጠን እባቡን በዱላ ልንመታው ስንንጫጫ አባት ካለበት ቦታ መጥተው ምንድን ነው ሲል እባብ እባብ እያለን ልንመታው እባቡን ልንገለው ስንል እንዴት ትመቱታላችሁ ብሎ አባትየው በጣም በቃ ጭራሽ መልሶ ለእባቡ ወግኖ አግዞ አትንኩት ይሄ ኮ ጠባቂ መልአካችን ነው ይሄ የኛ አምላካችን ነው ምናም ብሎ አስደንግጧቸዋል እንዴት ነው እባብ አምላክ የሚሆነው በፍጹም ይሄ ሊሆን አይችልም አባዬ ምንድ ነው የምታወረው ብሎ ቤተሰብ ወይም ደግሞ በተለይ ይሄ ልጅ እውነትን የሚፈልገው ልጅ በጣም በቃ ትንግር ሆኖበት እንዴት ነው ይሄ ነገር ከምን የተነሳ ነው እንደዚህ የሚሆነው የሚል ጥያቄ ውስጡ ስላደረበት አባቱን በጥሩ መልኩ አይመለከታቸውና ተጣልተዋል በዛ ሁሉ በጣም ከባድ ፀ ውስጥ ገብተዋል እና እንዲህ አይነት አምልኮ ያለበት ቤት ውስጥ ያላቸው ሰዎች ህይወታችሁን ስ ያስተውሉት ምን አይነት ህይወትን የምትኖሩት ገንዘባችሁ ይበረክታሉ ህይወታችሁ ምን አይነት ህይወት ነው ያለው አቴቴ ጨል ያለበት ቤት ውስጥ ቡና በጣም በተደጋጋሚ የሚፈላበት ቤት ውስጥ የሚጓራበት ቤት ውስጥ ያደጋችሁ ልጆች ዛሬ ህይወታችሁ ምን አይነት ነው ትዳራችሁ ላይ ሰላም ነ ልትሉ ትችላላችሁ ገንዘብ ስላላችሁ ወይም ደግሞ መጠጥ እየጠጣችሁ እየበላችሁ እየጠጣችሁ ሚስታችሁ ሰላም ስለሆነች ወይ ባልሽ ሰላም ስለሆነ አረ ምንም አልሆንም ልትሉ ይችላላችሁ ግን እግዚአብሔር ከእናንተ ጋር ነው አምላክ አለሽ እውነት በትክክል ምትሳዩ ስለት ወይም የምትጸልዩ ጸሎት ያርጋል ይደርሳል ልጆችሽ ጤነኛ ናቸው ከልጆችሽ መካከል የትኛውን ልጅሽን ነው የምታየ የትኛው ልጅሽን ነው የምትወጁ ልጅ እንኳን ባይኖርሽ እህቴ ትዳር ባይኖርሽ በያላችሁበት ሆናችሁ ስቲ ዝም ብላችሁ በጣዖት አምልኮ ቤት ውስጥ ያደጋችሁ ልጆች ህይወታችሁ ዝም ብላችሁ ፈትሹት አልሳካ ያላችሁ እያያዛችሁት የሚያመልጣችሁ የእናንተ የሆነውን ንብረት ሌላ ሰው ይዞት ስታዩት ነገ አድርገዋሉ ያላችሁት ነገር ሳይሆን ሲቀር ሲከሽፍ የእኔ የምትሉት ሰው ሙሉ በሙሉ ሲከዳችሁ በቃ ዝም ብላችሁ ስ ህይወታችሁን አስቡት ከምን የመጣ ነው ብላችሁ ወደኋላ መለስ ብላችሁ ማውጠንጠን ልመዱ ውስቲ ከዚያ በኋላ ታገኙታላችሁ ዛሩ እባቡ ቤት ውስጥ የሚደረገው ነገር የሚመለከው አምልኮ በሙሉ እንዳለ በፊታችሁ ድቅን የሚለው ይሄ ልጅ ዋና የገጠመውን ገጠመኝ ከዚህ በኋላ ነው የምተርክላችሁ እንግዲህ አሁን እስካሁን የነገርኳችሁ እንዴት እንዳደገ ነው በመሀል በመሀል የረሳውትም ካለ አስታውሳቸኋሉ እንዴት እንዳደገ ላስታውሳችሁ ሞክራለሁ ግን ወደ ዋናው ታሪክ ስገባ ይሄ ልጅ በቃ ይበቃኛላል ከዚህ ቤት መውጣት አለብኝ አባቴ ሚስቶቹን እየደበደበ እናቴንም እንደ አላቃት አድርጎኝ በጣም ከባድ የሆነ ተጽዕኖ ያለበት ህይወት እንዲኖር አድርጎኛል ብሎ በቃ መውጣት ፈለገ ማለት ነው ቁርጥ ውሳኔ የወሰነ አጋጣሚ ቤታቸውም እንትን ባቡር ያለበት አካባቢ ስለሆነ በባቡር ተንጠልጥሎ ማምለጥ በአውቶቢስ ተሳፍሮ መሄድ እንደዚህ በቃ መጥፋት አምሮት በቃ ቁርጥ ውሳኔ ወስኖ ከራሱ ጋር እየተጨቃጨቀን የነበረው በወቅቱ በዛ አባቱ መከራ ያደርሱበት በነበረበት ሰዓት ጎልማሳ ጎረምሳም አይባልም ወጣትም አትሉትም ዝም ብሎ እንዲሁ መካከለኛ እድሜ ላይ ያለ ልጅ ነው ማለት ነው እልከኛ ሆኖ እንዲያድግ ምክንያት የሆነውና በቃ በጣም ብሶተኛና የተለያዩ ቁጭቶች እንዲያድሩበት እንዲይዝት ሰውን ብዙም እንዳያከብር በተለይ ቤተሰቦቹን ዘመዶቹን እንዳያከብርና በጣም እንዲጠላቸው ምክንያት የሆነው ያው የራሄሎ መንፈስ ነው እና እናንተ የምታዳምጡት ይው ምነግራችሁ ገጠመኝና እሱ ሲነግረኝ ያለው በጣም ነው የሚለያየው የሚገርማችሁ በተለይ እኔ ለማብራራት ብዬ አንዳንድ ጊዜ ማብራሪያውን ለመናገር ብዬ መሀል ላይ እየገባሁኝ አንዳንድ ሀሳቦችን እየዘነጋሁባችሁ ነው እንጂ እጅግ በጣም የሚገርም ማብራሪያ ነው እሱ የሰጠኝ ከባድ ነው ልጁ ምርር እያለው ከቤት አይወጣ ነገር እዛው እንዲጎሰም ይፈልጋል መንፈሱ አዳልሞቴ እንደገና ደግሞ እዛ እንዳይቀመጥ ደግሞ ያው እንደምታስቡት ልጁ እውነትን ፈለጋና መንፈሱን አይፈልገውም ይስቃል እንዲያው አንዳንድ ጊዜ መንፈሱ ሲቆጣ በእናት ላይ ሆኖ ወይም ላይ ሆኖ መንፈሱ በሚቆጣበት ሰዓት ልጁ ይስቃል ሲስቅ አንተ አሳድጌ አሳድጌ አንድ ቀን በቃ አንድ እንደምትከዳኝ ያውቃለሁ ይለዋል እና ይህንን ነገር እንደሚዝትበትም ደግሞ አንድ ነገር እንደሚደርስበትም ያውቃል እናትየው ላይ ወይም አክስትየው ላይ ወይም ደግሞ የሚያሳድጉት ላይ ሆኖ ይነክሰው ነበረ መንፈሱ በቃ ምር ብሎት መንፈሱ በሴትዮዋ ላይ ሆኖ መቶ ንክስ ያደረገዋል እና ልሁን ይወጣበት ነበር የራሄሎ መንፈስ ስለሆነ ያው ደም እንዲደማ እንዲጎዳ ነው የሚፈልገው ያው ብሮሽኤል አለ መንፈስ አይደለ ሁልጊዜ መጣላት ማመፅ ነው እና ይህን ያደርግበታል ለጣዖት የተዘጋጀው ምግብ ከመብላት ጀምሮ ይሄ ሙዳይ ውስጥ ያለውን ሳንቲም መውሰድ እነዚህ እነዚህ ነገሮች በሙሉ እንዳለ የሚያደርገው በመንፈሱ ሀይል መሆኑን ያወቀው አሁን ነው ዛሬ ነው ግን በፊት እንደዚህ አይነት ነገሮችን በሚያደርግበት ሰዓት ይቀጣ የነበረው ደግሞ በጣም ከባድ ቅጣት ነበረ ሽንት ቤት ያሳድሩት ነበረ አስቡት በትንሣኤ ጊዜ በአመት በዓል ቀን ማለት ነው ሽንት ቤት ያደረበት ጊዜ አለ ወደ ተራራ እየወጣ ብቻውን ቁጭ ያድራል ይውላል ያስጠለዋል ሁሉ ነገር ስራ ሁሉ ያስጠለዋል መስራት መንቀሳቀስ ትምህርት ሁሉ እንዲያውም ትምህርት ቤት ምን ችግር ገጥሞታል ከሙዳይ ውስጥ ሳንቲም ወስዶ አግኝታው አሳዳጊው ማለት ነው በቃ ከባድ ችግር ነው የገጠመው ከትምህርት ቤት ልክ ሲመለስ የሆነ ነገር ከበደኛለ በቃ ታውቆኛል አለ ወደ ቤት ስመጣ ልከነሱ በተጠንቀቅ ይጠብቁኛል ሊመቱኛል ሊደበድቡኛል ል እንደምናላቸው የልክ ስገባ ታወቀኝ ከበደኝ አለ ከዛ ወዲያውኑ የሆነ ነገር ሲከብደኝ ደብተሬን ጣል አድርጌ ውጭ ሊወጣ ስል እንቅ ያዙኝ ብዙ ናቸው ልካ ተሰብስበዋል በጣም ከባድ ድብደባ ሊደረስብኝ የዛን ቀን ለምንድ ነው እንደዚህ የምታደረገው ተብዬ ተቀጠቀጥኩኝ ተደበደብኩኝ እኔ ምንም አላደረኩም ስል በፍጹም በቃ እኔ እንደሆንኩኝ ታውቆ ያው መንፈሱም ስለሚነግራት ሴትዮዋን ቀጠቀጠችኝ ቀጠቀጠች ትምህርት ቤት ድረስ መታል ለአስተማሪ ሁሉ ሳንቲም ይሰርቃል የሚል ስም ብቻ ነው ከሙዳይ እንደተሰረቀ ቢያውቅ አስተማሪ አስተማሪው ያን ያደርጋል ብዬ አላስብም ግን በዚህ አጋጣሚ መምህራን ወላጆች መተው ስለ ልጆቻቸው በሚነግሯቸው ሰዓት አመዛዝኑ እናትና አባት በባዕዳም ልኮ ልጆቻቸውን እያሳድጉ ሊሆን ይችላል እናትና አባት ልጆቻቸውን አላስፈላጊ በሆነ መንገድ እየመሯቸው ሊሆን ስለሚችል እንዲህ ያደረገ እንዲህ ያስቸግረኛል ባክ እንዲህ ሲናገሩ እናንተ በተማሪ ፊት ልጆቹን አታዋርዱ ይሄ ልጅ በአንድራ ሰቃይ ነበረ የዜግነት ክብር ወይም ደግሞ በወቅቱ በነበረው እንግዲህ ኢትዮጵያ ብሔራዊ መዝሙር ይመስለኛል ኢትዮጵያ የዜግነት መዝሙር ነው የሚመስለኝ ምክንያቱም ልጁ ትንሽ አሁን እድሜው ትንሽ ገፋ ያለ ስለሆነ ው በሰማኒያዎቹ አመት አካባቢ ነው የዜግነት ክብር ነው የሚሆነው ያን መዝሙር በሚደረግበት ሰዓት እሱ ነበር በአንድራ የሚሰቅለው በኋላ ግን ጭራሽ አስተማሪ ድረስ መታ አሳዳጊው ስትናገር በጣም ነው የተናደደው አስተማሪው ከዛ በተማሪ ፊት ጭራሽ ባንድራ እንደሚሰቅል ሳይሆን እንደሚዋርድ ነው የተናገረበት ሌባ በሉት ብሎ የተናገረው ተማሪ ሁሉ ተሰብስቦ ሌባ ሌባ ተብሎ ተሰደበ ማለት ነው ይሄ ልጅ እና አስቡት ይሄ ልጅ ሞራሉ እንዴት እንደሚነካ ተጉት እንደው ሌባ ባይባል እንኳን አስተማሪ ድረስ መታ ስትናገር ሌባ ነው ሳረቀብኝ ምከርልኝ ሲባል እንኳን ራሱ ሞራል እንዴት እንደሚነካ እና በጣም ከባድ ነው ዛሩ እንዴት ይሄ ልጅ ብሶተኛ እንዲሆን ንዴታም እንዲሆን በጣም ጭራሽ ለአስተማሪዎች ጥላቻ እንዲያድርበት እንዴት እንዳደረገችው በውስጡ ያለው የራሄሉ መንፈስና እና የአመፅ መንፈስ እንዴት ይሄ ልጅ ወደ አላስፈላጊ ቦታ እንዴት እንደወሰደው አስተውሉ ቤተሰቦች ከዛ በኋላ ደግሞ ሌባ ከተባለ በኋላ ከተዋረደ በኋላ ይሄ ልጅ አንገቱን ደፍቶ ወደ ክላስ ገብቶ መማር ሲጀምር መጫወት ሲጀምር ኳስ በሚጫወትበት ሰዓት እንኳን ሌባው ሌባ ወደዚህ ምታው ኳሱን ምታው ሌባው እያሉ ነው የሚጠሩት እና ስም ወጣለት በቃ ይሄ ልጅ በጣም ነው የሚገርመው ግን ብሩንም የሚያሰርቀው የነበረው ራሄሎ ነው መንፈስ ነው ወይም ዛሮ ነው ዳልሞቴ ነው ወይም ደግሞ ሌባን ብሎ ያሳደበው መንፈሱ ነው አክስቱ ላይ ወይም ደግሞ ላይ የሚያለው ደግሞ መንፈሱ ነው ይሄ መንፈስ በዚህ መልኩ እየቀጠለ ይሄ ልጅ እያማረረው እያማረረው እየመጣ ነው ከዛ ቤት እንዲወጣ ምክንያት የሆነው ማለት ነው በትምህርቱ ላይም ከባድ ተጽዕኖ ተፈጠረበት ፎርፌ ወይም ደግሞ ይሄ ክላስ መቅጣት የሚባል ነገር መጣ አስተማሪው በጣም አስጠላው ይሄ አስተማሪ የትምህርት ቤቱ ርዕሰ መምህር ወይም ዳይሬክተሩ አስተማሪውን በጣም ተቆጥቶታል ለዚህ ማድረግ የለብህም ብሎ ግን ይሄ ልጅ እንደዛ ቢደረግለትም እንደ ልጅ ግን በቃ ተቆጥቶልኛል ብሎ እንደ ልጅ አደለም ያስበው በጣም ቂም ይዟል ትምህርቱ አስጠላው ተመልከቱ እንዴት ተጽዕኖ እንደሚፈጥር ከዛ ደግሞ በመሀል ደግሞ የፊጥኝ ወደኋላ ታስሮ ደግሞ ቤት ውስጥም ታስሮ ስለነበረ እስከ ማታ ሁለት ሰዓት ድረስ አስሮትም በጣም አንገላተውትን አይደብድቦትም ስለነበረ ቤተሰቦቹ ራት ብላ ብሎ ሲሉት አይ እኔ አልበላም ብሎ ልክ ይዞት አልበላም ሲል ደግሞ መልሶ እንደገና አሁንም የቀረ ዱላ ነበር መሳይ መንፈሱ እንግዲህ በተዘዋሪ መንገድ የራሱን የጣወት ምግብም ይሁን እልኩንም ነገ እንደማያዋጣው ዛሬ ክርስቲያን እንደሚሆን ዛሬ መንፈሳዊ እንደሚሆን ዛሬ ምን አይነት ህይወት እንደሚኖር ስላወቀም እንግዲህ ወደፊት እድሉን ስላነበበም ይሆናል በያገኘው አጋጣሚ ደበድበው ነበር ይሄ ደግሞ እውነትንም የሚከተል ሰው አይፈልግም የሚገርማችሁ እውነትን ነበር የሚከተለው ይሄ እና በዚህ ህይወት ውስጥ ነበር የሚኖረው ማለት ነው እንዲያውም እንዴት ትለው እንደነበረ አክስቱ ወይም ደግሞ ቢያንስ አንድ አስር ሰከንድ አስራ አምስት ሰከንድ ላሰማችሁና ከአንድ በቱ ስሙት ረግማ አለች ነው ምክንያቱ አሳድጋ ለች ትረግማ አለች ስለዚህ መሄድ አለብህ መግባት አለብህ ነው ሄጄ ገባለው ያስታርቁኝና ምግብ እንኳን ሲሰጠኝ እንካ አንተ የምትበላውን ውሻ በበላ ይሻላል ውሻ በትበላ ይሻላል ምና እንደዛ ተብዬ እንዲ ነው የሚወረወርልኝ ማለት በጣም ከምነግር በላይ እኔም ደግሞ እንደ ድሮ መታዘ እንዲያደርግ ስባል እንቢ ማለት ጀመርኩኝ ማለት ነው በቃ በጣም እንቢ ማለት ጀመርኩ እንግዲህ ይሄ አሁን የምትሰሙት ይሄ እንቢ ማለት ጀመርኩ የሚለውም ደግሞ የበለጠ ጽናት ማን ተጽዕኖ እንዲደርስበት ወይም ደግሞ ጽኑ የሆነ ልቡን እያደነደነበት መንፈሱ የበለጠ መከራ እንዲደርስበት የሚያደርግበት ሲስተም ነው የመንፈሱ ሲስተም ነው እና ይሄ ልጅ ከዚህ በኋላ የገጠመው ነገር በጣም እየከበደ የሚመጣው በቤተሰቦቹ ተጽዕኖ ብቻ ሳይሆን በቤተሰቦቹ መንፈስ የመጣ የህይወት ታሪክ ነው የሚሆነው ማለት ነው ቤተሰቦቹ ሲያመልኩት የነበረው አዳልሞት መንፈስ ወይም የራሄሎ የደም መንፈስ ወይም የድብድብና የጭቅጭቅ የንትርክ የበቃ የቁጣ መንፈስ ከአባቱ ሚስቶቹን የሚያስደበድብ መንፈስ ወደ እሱ እንዴት እንደተዘዋወረ ና የእሱንም ህይወት በተመሳሳይ መልኩ እንዴት አድርጎ እንዳኖረው እንድትረዱ ስለምፈልግ ነው ይሄ ልጅ ከዚህ በኋላ በቃ ወደ አክስቱ መጥቶ ከአክስቱ ጋራ መኖር ከጀመረ በኋላ አክስቱ ደግሞ የበለጠ ጭራሽ አባቱን ትነቅፍበታለች እናቱን በቃ ጥሩ ያልሆነ ደስ ማይል ነገር ትናገራች ይሄ ራስን ዝቅ ማድረግ እና አባቴ እኮ አንቺ እንደምትው አይደለም ቢሆንም ደግሞ አይመለከትሽም አይነት ነገር ተናግሮ ከባድ የሆነ ጸብ ተጣልተው እህል እያጨዱ ነበረ በወቅቱ የሆነ ግብርና ላይ ነበሩና በያዞ ማጨድ አክስቱን በቃ አንገቷ ሊቆርጣት በቃ ጥቂት አጠገቧ ተጠግቶ ነው በቃ ከጁ ላይ ያንን ወርሮ ትቶት በቃ ተመልሶ የወጣው ለአንዲና ለመጨረሻ ጊዜ ሉጣ ብሎ በቃ ትቷት አጠገቧ ጮሆባት ሊገላት በቃ ከባድ የሆነ ተጽዕኖ ፈጥሮበት ግን የሚጠብቀው መልአክ አለ ደግሞ ደስ የሚለው ነገር እውነትን የሚከተል ሰውል ጊዜ ምንም እንኳን አዳልሞት የሚባል መንፈስ ቢኖርም ህይወታችንን ሊያበላሽ የሚፈልግ ቢኖር እውነት ካለች ግን ውስጣችን ያቺ እውነት ነፃ ታወጣናለች ልጅ የእውነት አምላክ ጠባቂ መላኩ ልኮ ይሄ ልጅ ከበጁ ሰበብ ከምትሆንበት ከዚች ካሳደገችው ሴት ወይም ከዚች ካሳደገችው አክስቱም ትሁን ቤተሰብ በቃ እግዚአብሔር ዞር አደረገው አቀዘቀዘው አበረደው ማለት ነው ከዛ በኋላ በቃ ትቷት ሄደ ማለት ነው ወጣ ትቶት ተወጣ ያንም ቦታ ከዛ ወደ አባቱ ደግሞ ተመልሶ ሄደ በዚህ አጋጣሚ ከአባቱ ወደ ከክስቱ ወደ አባቱ በጣም በተደጋጋሚ ጊዜ ነው የተመላለስኩት የሚለው በመታረቅ በመጣላት በመታረቅ በመጣላት ከአንዱ ቤት ወደ አንዱ ቤት በመሄድ እጅግ በጣም ስጭት የሚያደርግ በቃ ህይወትን ያሳለፍኩት ነው የሚለው ወደ አባቱ ቤት ሄደ አባቱ ምግብ ይከለክለዋል እንጀራ እናቱ ደግሞ በጣም ታዝንለታለች ትወደዋለች እንዲሁም እኔ እንጀራ እናቱን የሚያመሰግን ይህን ሰውን የሰማሁት ካላችሁ እኔ በጣም ነው መወዳት የምትሉ ካላችሁ ኮሜንት ጻፉ ለእንጀራናት ክብር ስቶ አንዳንድ ጊዜ ሁሉም እንጀራናት አንድ አይደሉም እና እናት ክፉ ሆና እንጀራናት ደግ የምትሆንበት ጊዜ አለ ስለዚህ ይሄ ልጅ በጣም ያመሰግናል ከዛ በቃ አስጠልቶት ሁሉ ነገር ደብሮት በቃ ሁሉ ነገር አስጠላኝ ነው የሚለው ልጁ መኖሩ ራሱ ያስጠላቸዋል ጊዜ እንግዲህ አንተ ከምትበላ ውሻ ቢበላ ይሻላል እየተባለ ያደገ ልጅ ሽንት ቤት ያደገ ልጅ ጫካ ውስጥ የሚያደግ ልጅ የሚደበደብ ልጅ እንዴት ነው ራሱን የማያጠፋው እና ይሄ ልጅ በተደጋጋሚ ገመድ በቃ ይታየዋል በቃ ራሱን ለማጥፋት ነው የሚፈልገው በአጠገቤ ውልብ የሚል ነገር ይታየኛል የሚለው እንዲያውም ከዚህ በኋላ ነው የበለጠ ምልክት እያየ የመጣው ከዚህ ሴትዮ ቤት ከወጣ በኋላ አጠገቤ የሆነ ነገር ያለ ይመስለኛል ውልብ ይልብኛል ሽው የሚል ነገር ይታየኛል ብያለ የሚናገረው ከዚህ በኋላ ነው ከዚህ ህይወቱ በኋላ ነው ምክንያቱም ከሴትዮዋ ተነጥሎ ወጥቶ መንፈሱ ተከትሎት መጣ ማለት ነው እና ወደ አባቱ መጥቶ ደግሞ አልተመቸውም ድጋሚ ያው የአባቱ መንፈስ አደገኛ መንፈስ ነው ታውቃላችሁ። ምክንያቱም አባት ወይም እናት ሲያሳድጉ ልጆቻቸውን ሲያሳድጉ ከእግዚአብሔር ነጥለው ካሳደጉ የመናፈስት ልጆች መሆናችን እናትርሱ በቃ ይሄ የታወቀ ነገር ነው ከእግዚአብሔር ነጥለው ከስጋው ደግሞ ነጥለው ካሳደጉን አንድ የሆነ ሀይል አለ ማለት ነው በተለይ ለቅሶ ቤት የማይሄዱ ቤት የማይሄዱ ሶሻል ላይፍ ውስጥ የማይሳተፉ ማህበራዊ ኑሮን የማይወዱ ከጎር ቤት ጋር በተደጋጋሚ የሚጣሉ ጭቅጭቅ ነትርግ ሁል ጊዜ ከባድ የሆነ ነገር ያለበት ቤት ውስጥ የዛር መንፈስ በጣም አለ ወይ በባል ወይ በሚስት ላይ ማለት ነው በሁለቱም ላይ ካለማ ተውት ከባድ ነው የሚሆነው ሁለቱም ጠንቋ ቤት ቤሩ ይሻላቸዋል ወይ ሁለቱ እግዚአብሔር ጋር ይሻላቸዋል የሚባል ነገር ሁለቱም የዛር አምልኮ ካለባቸውና ሁለቱም በጠንቋይ ቤት የመሄድ ወይም በእንደዚህ አይነት መልኩ ከተገናኙ ና ከተግባቡ በቃ መንፈሱን በደንብ ለሚከድሙት እግዚአብሔርን ደግሞ ካወቁት ሁለቱም ደግሞ መንፈሱን ያዋርዱታል እና መተባበር አንዳንድ ጊዜ ይጠቅማልም ይጎዳልም በዚህ አጋጣሚ ይህ ልጅ ወደ ህይወቱ እውነትን ለማምጣት የተጠቀመባቸው ዘዴዎችም አሉ ህይወት ደግሞ በጣም አጭር ብርድ ልብስ ሆና አንድ እግሩን ሲለብስ አንድ ጭንቅላቱ የሚበርድበት ጭንቅላቱን ሲለብስ ደግሞ እግሩ የሚበርድበት ኩርምት ብሎ እንዲተኛ በዛች አጭር ብርድ ልብስ ውስጥ በዛች አጭር ህይወት ውስጥ በጣም ጥቂት በሆነች እድሜ ውስጥ እንዴት ተቸግሮ እንደኖረ አሁን የምናያቸው ነገሮች አሉ አሁን ከአባቱ ቤት ወጣ ከአክስቱ ቤት ወጣ ለመሰደድ ፈለገ አጠቃላይ በቃ እናቱም የለችም አንድ ጊዜ እንዲያውም ምን እናቴ ተብዬ በግድ ሳማት ተቀበላት ሰላም በላት ጨብጣት እየተባልኩኝ አስጨንቁኝ አሉ እና እናቴንኔ አላቃትም አንድ ሴትዮም እየመጣች እናትህ እኮ እንዲሆና እንዲሆና እያለች ስለ እናት ተተርክልኛለች እናታ ዲ ሁሉ ህይወት እየተንከራተትኩኝ እንደዚህ ነ መከራ እያሳለፍኩኝ ለምድ ነው መታ ሰላም የማትለይ ለምድ ነው ማታገኘኝ ከእሷ ጋር ስጥ ማልኖረ ለምንድን ነው ብሎ በጣም ይበሳጭ ይናገር ነበር እና ጠላት እናቱን በዚህ የተነሳ ካለች በህይወት ልጄ ብላ ለምድ ማትመጣው ትምህርት ቤት ውስጥ እንዲያውም አንዳንድ አባቶች ምናለ አንዳንድ አባቶች ለልጆቻቸው ብሎ መጥተው ለምን ልጆቹን አገኘሽ ብሎ የተጣሉ ሚስቶቻቸውን ሲደበድቡ አይቶ እናት መቼን መታ እኔን ስትስመኝ አባት የሚደበድባት እንደዚህ ከሆነ ብሎ ቀንቷል በድብድብ ራሱ ቀንቷል አስቡ እንግዲህ ሀሳቤ ተረድታችኛል አንድ ተማሪ እናቱ ልትጠይቀው ስትመጣ ከአባት ስተደብቅ ለምትመጣው ሌላው ተጣልተው ማለት ነው እና በዚህ አጋጣሚ ደግሞ አባት ከሰማ ለምን ልጄን መተሽ አገኘሹ ብሎ ሚስትን ይደበድባታል ይህንን ደግሞ እሱ ትምህርት ቤት ሆኖ ይመለከታል የኔ እናት መቼ ነው መታኔን ስትጠይቀኝ አባቴ መጥቶ የሚደበድባት እንደምትወደኝ መቼ ነው የምታሳየው ብሎ በዚህ ሁሉ የቀናበት ጊዜ አለ እና በብዙ አይነት አንግል ልጁ ተጎድቶን ያደገው ምንም አይነት በቃ ደስ የሚል ህይወት አላሳለፈም ወንድ በመሆኑ ይመስለኛል ብቻ ትንሽ አንዳንድ ጊዜ ወንድ በመሆኑ አማራጮቹን ፈለጋ እንዲ አንዱ ሀገር ወደ ኬንያ ራሱ ለመሄድ ማን ወደ ደቡብ አፍሪካ ለመሄድ በኬንያ በኩል በሞያሌ በኩል በጣም ብዙ ሙከራ አድርጓል ለመጥፋት ያንን በኋላ እንመለስበታልና እንዲህ አይነት ነገሮችን እያሳለፈ ነው በህይወቱ ላይ ተጽዕኖ ሆኖበት እግዚአብሔር መከራ ውስጥ ሆኖ ሲያናገሩ የነበረው መጽሐፍ ቅዱስ እንዲህ ይላል እግዚአብሔር በማዕበልም በወጀብም በአውሎ ንፋስም መካከል መንገድ አለው ይላል አያችሁ በእንደዚህ አይነት በጣም ንጹ ባለበት። ጉዥንፈር ባለበት ብርድ ሙቀት እሳት ነበልባል ባለበት በህይወታችን ላይ ሲፈራረቅ እሱ ግን እኛን ነፃ የሚያወጣበት መንገድ አለው ይሄ ልጅ ከዚህ ቀጥሎ ልክ ከቤቱ ከወጣ ሰዓት ጀምሮ ጥፍት ብሎ ወደ ሌላ ሀገር ወደ ሩቅ ሀገር ለመሄድ ካሰብበት ሰዓት ጀምሮ ልክ ሲንቀሳቀስ ደግሞ መንፈሱ አብረውት እንዴት እንደሚንቀሳቀሱ ደግሞ እናያለን እንዴት እንደተሰደዱ አብረው አብረው ሲሰደዱ መንፈሶቹ እናያለን ማለት ነው እንግዲህ የአባቱን ታሪክ አስታውሱ ቤተሰቦች የአባቱ ታሪክ ምንድን ነው ሚስቶች ይቀያይራል ነው ይደበድባል ነው የዚህ ልጅ ህይወት ደግሞ እንዴት አብሮ ተከትሎት እንደሚሄድ አስተውሉ ይሄ ልጅ በኬንያ በኩል ጠፋ ሄደ ከዛ ከአንድ የትምህርት ቤት መምህር ጋር ነው የጠፋው እንግዲህ አጋጣሚ የሆኖ ያ መምህር ከፖለቲካ ጋር በተገናኘ ይመስለኛል በወቅቱ የፖለቲካ ችግር ነበረበት ያ መምህር እና ሸሽቶስ በሚሄድበት ሰዓት ተገናኝተው ከዚህ ጋር አብረው ነው እንግዲህ የሚሰደዱት እና እንግሊዝኛ ላስተምርህ ሲለ ኔሆን እንግሊዝኛ በጣም በተማሪ ፊት አዋርዶኛል እንግሊዝኛ የሚባል ትምህርት አልወድም በቃ ያስጠላኛል አታስተምረኝ አልፈልግም ብሎ የትምህርት ድሉን አዘጋበት አይነጥላው ራሄሎ ማለት ንች ራሄሎ እንግዲህ አይነጥላ ሆና ነው የምትኖረው በሱ ውስጥ ቡዳም ሆናበታለች አይነጠላም ሆናበታለች ሁሉንም ነው የሆነችበት ያለው ነገር በሙሉ የቀማሁን እናቱን ቀምተዋለች ሰላሙን ቀምተዋለች አባቱን ቀምተዋለች ራሄሎ ጨዋነቱን ትህትና እንቀምተዋለች አሁን ቀጥሎ ደግሞ እውቀቱን እንቀማችሁ አልፈልግም አለችው ጨራሽ መማር አልፈልግም አለ ተው በአስተምር ይሻላል ተው እያለ ሲለው በፍጹም አልሰማማል ከዛ እዛው ወደ ሞንባሳ አካባቢ ከሆኑ ሰዎች ጋር ተግባብቶ ተቀራርቦ ከሰዎች ጋር መላመድ ሲጀምር እሱ የቀረባቸው ሰዎች ጋር የተጠጋቸው ሰዎች ያለች አንዲት ሴት ይቀርብና ያው ቀበጥ ሴት ናት ብዙ ያን ያክል የገባት አደለችም እሷ የምትፈልገው መቅበጥ ነው ወይም ደግሞ አንዳንድ ላይፍ ማሳለፍ ነው እና ከዛ ጋር በተገናኘ ይቀርባታል ይፈራል ከእሷ ጋር የተወሰነ ዝም ብሎ መላመድ ይጀምራል እንግዲህ በውስጡ ያለችው አይነ ጥላ ራሄል ሆነች ብያቸዋሉ የደም መንፈስ ናት አትወድም እንዲህ አይነት ነገር ብትችል ማደባደብ ባትችል ግን በሆነ አላስፈላጊ በሆነ ንግግር ከአንድ በቱ በማውጣት ማራራቅ ነው የምትፈልገው እና ይህን ለማመዳሉ ይቀራረባሉ ከዛ ኮንትሮባንድ አንዳንድ ንግዶችን እንደዚህ የሆኑ ስራዎችን መስራት ሲጀምር ትንሽ ትርፍ ማግኘት ሲጀምር ወዲያውኑ ስራውን ነጠቀችው ደግሞ ድሉን ሳንቲሙ ወሰደችበት ደግሞ ማን አይነ ጥላ በውስጡ ያለችው እንግዲህ ተመልከቱ እየቀማችሁ ነው የምትሄደው ከዛ በኋላ ደግሞ እንደገና ከዚች ሴት ጋር አብሮ በሚኖርበት ሰዓት ደግሞ ሞምባሳ መድሃን ያለም ቤተክርስቲያን አለ እዛ ሞንባሳ የሚባል ሀገር መድኃኒ ያለ ቤተክርስቲያን እዛ እየሄደ በነፃነት ቤተክርስቲያን አግኝቶ መሳለም ጀምር አሁን ምንድን ነው ይሄ የሆነው እዚህ አገሩ እያለ ቤተክርስቲያን መሳለም ስላልተፈቀደለት በጣም ብርቅን የሆነበት በቤተሰቦቹ በአዳም ልኮ የተነሳ ቤተክርስቲያን ሄዶ ከተሳለመና ቤተክርስቲያን ተሳልሞን የመጣው ከተባለ ድብደባው ከባድ ነው በሆነ ባል ሆኖ ነው በቃ የሚመታው እናቱ መታ ለምንድን ነው እናትህን ጉንጫን ያልሳምካት ሳማት ተብሎ ሲባል አልስማትም ብሎ በቃ እንደው እየተሳቀቀ እንደው ልክ ባዳ ሰው እናቱን እኮ ለመሳም ነው ምክንያቱም መንፈሱ እናቱ ቀምተዋለች እናቱን ለመሳም ብሎ ሲሳቀቅ አይተው መተውታል አልስም ብሎ ሲል ጊዜ አልጨብጣትም ሲል ጊዜ መተውታል አሁንም ደግሞ እንደገና ልክ እንደዚህ ሁሉ ይሄ ልጅ ቤተክርስቲያን ተሳልሞ ሰንበት ትምህርት ቤትማ ተውት አይታሰብም ጭራሽ ቤተክርስቲያን ተሳልሞ መጣ ከተባለ ከተወራ በጣም አስቸጋሪ ነው ወደ ፈረቀሳ ወደ ሬቻ በዓል ወደ ምናምን እንደዚህ እዛ ቦራ ሀይቅ ምናምን እዛ እንዲሄድ ነው የሚፈለገው በቃ በቤተሰቡ ይሄ ነው የሚፈለገው ጭራሽ ስለ ክርስቲያን እንዲወራ አይፈለግም አይሄዱም ልምድ የላቸውም ቤተክርስቲያን የመሳለም ልምድም የላቸውም እና እናቱ ግን ትንሽ ወደ ቤተክርስቲያን የሚሄድ እንትን አላት ቤተክርስቲያን ትፈልጋለች እንዲያውም ምን ይላሉ ቤት አባቱ ምን ይላል እናትህም እኮ እንደዚህ የምትንከራተተው አዳልሙቴን በደንብ ስላልገበረችለት ስላላመለከችለት ነውና አንተም ልታመልክ ይገባል ብሎ አባቱ እንዲያውም አንድ ጊዜ የመጣበት አጋጣሚ ያለ ካደገ በኋላ ከብዙ ህይወት ካሳለፈ በኋላ እናቱ ትንሽ ይሻላሉ የእሱና ትክክለኛ እናቱ ማለት ነው ለምን ልጇ እንደ ተቀማች ባይታወቅም እሱም ያን ያክል የሚያውቀው አይመስለኝም ምናልባት በጉዲ መልክ ልታሳደግ ይሁን የማሳደግ አቅም አንሷት ይሁን ወይም ደግሞ ለአዳልሙቴም ሰታ ይሁን አይታወቅም ግን ዞሮ ዞሮ እናትያ ትንሽ በቃ ጣወቱን አላመልክም ብላ ወይም ይሄንን መንፈስ አላመልክም ብላ አልከድምም ብላ እንደከዳች ነው የሚነገረው ጥሩ ነው ይሻላል ምንም እንኳን ወደ እግዚአብሔር በደንብ ባትቀርብም መክዳቱ ጥሩ ነው አንድ ቀን እግዚአብሔር ወደ ራሱ ያቀርባታል ደግሞም ቀርባለታለች በመጨረሻው ሰዓት ደስ ይላል ዋናው አሁን ልነገራችሁ የንፈልገው ይሄ ልጅ ስራ ሞከረ ፍቅር ሞከረ ግን አልቻለም ይችን ቀበጥ ልጅ ያው ብዙ ታሪክ ነው የነገረኝ ነገር ላይ ሞከረ ሞከረ ግን ከዚች ልጅ ጋር ራሱ ብዙም አልሄድም ተበላሸበት ከዛች ከቀበጣ ሴት ቤት ወጥቶ እንደገና ወዛደር ሆኖ ደሞ መስራት ጀመረ እንግዲህ አስቡት በአድ ሀገር ነው ሄደው በወቅቱ ደግሞ የኦነግ ምናምን እንደዚህ ኢህአዲግ ብንጸብ ነበረ የኢትዮጵያ ራሱ ከኤርትራ ጋርም ሆነ ከኦነግ ጋር በጣም ከባድ የሆነ ችግር ውስጥ ነበረች ኢትዮጵያ ና ያ ሁሉ ተጽዕኖ ፈጥሯል በህይወቱ ላይ እና ይሄ ልጅ ከዚች ሴት ቤት ወጥቶ ምንድን ያደረገው ወዛደር ሆነ ኩል የሆነው መሸከም ጀመረ በጣም ከባድ የሆነ የጉልበት ስራዎችን ይሰራል ሳንቲም ፍለጋ በጣም ብዙ ነገሮችን ሞከረ ግን አያገኝም በቃ ህይወቱ ምንም አልጣፍጥ ተንከራቶ ተንከራቶ ያው መንፈሱ አብሮ እንዴት አብሮት እንደሚዞር እድሉ እንዴት እንደሚዘጋ በዛ ላይ ይንቀው ነበረ ይስቅበት ነበር ይቀልድበት ነበረ ከሙዳ ውስጥ ሳንቲሙን ወስዶበታል አስቡት እንግዲህ ዝም ብሎ ሊተው አይችልም የጣውቱን ምግብ አልበላም ብሏል በአጠቃላይ ከዛሩ ጋር የተጣላ ልጅ ስለሆነ ዛሩ ሊቀጣው ይፈልጋል በሄደበት ሊ የሚከተለው ማለት ነው ከዛ በኋላ ደግሞ እንደገና ወጥቶ ይሄ ኑሮ ምርር ሲለው ወዛደርነት በጣም ሲከብደው ደግሞ ስድስት ሚስት ወዳለው ሙስሊም ቤት ገብቶ ደግሞ መኖር ጀምረ አንድ ሙስሊም ስድስት ሚስት ያለው ኬንያዊ ነው ስድስትን ሚስቶቹን በአንድ ግቢ ውስጥ ያስተዳድራቸዋል የሚገርማችሁ እና ከነሱ ጋር በቃ ሁሉም አይቀናኑም እንዲሁም እኔ እንደዚህ እንደዋለ እራሱ አላቅም ነበር አለ በጣም ይገርመኝ አለ እና ሁሉም ሚስቶቹ ይወዱኛል አገለግላቸዋለሁ እንደ ባሪያ ነው የምሰራው ከእነሱ ጋር በቃ በተለይ ከነዛ ውስጥ ሁለቱ በጣም ነው የኔን ስም አቆላምጠው ነው የሚጠሩኝ በቃ በጣም እንዳገባ ይገፋፉኛል ሚስት አግባ ሙስሊም ሆንልን ባክህን ውሃ ሊቀዱ ወደ ወንዝ ሲሄዱም አብሯቸው ሊያግዛቸው ሲሄድም እንደዚህ እንትን ሲል ሙስሊም ሆኑ ሙስሊም ከሆን ሚስት እንሰጣለን ሀብት ይኖርሃል ም ያሉ ይደልሉት ነበር መንፈሱ እንግዲህ አስቡት ከኦርቶዶክስ ሃይማኖት ብቻ ሳይሆን ከእውነት እንዲርቅ እንዴት እንደሚያደረጉት በነዛ ሰዎች ላይ አድሮ ደግሞ ወደ ሌላ ቦታ እንዲሄድ ደግሞ ወደ ሌላ ሃይማኖት እንዲገባ ይገፋፉት ጀምር ኖ በፍጹም ሃይማኖቴን አልተውም በፍጹም እንዲሁም ጭራሽ ሞምባሳ መድሃን ያለም ሄዶ መሳለም ከጀመረ በኋላ ቤተክርስቲያንን በነፃነት ስላገኛትና ብርቅ ስለሆነበት መንፈሳዊ ሆቱ ጨምሮ ነበረ ጥሩ ሆኖ ነበረ መስገድ መጸለይ ምናምን እንደዚህ አንዳንድ ሃይማኖታዊ ስርዓቶችን እንደዚህ ያለ ነገር ገብቶ ነበር ይሄ ጥሩ ነው ደስ ይላል በዛ መስመር ውስጥ ማለፉ ግን ወደ አህዛብ ቤት ደግሞ ወሰደው መንፈሱ አዛ ቤት ወሰደውና እዛ ደግሞ ሌላ መከራ ማየት ጀመረ ማለት ነው እምቢ ሲላቸው በዛ አጋጣሚ እንግዲህ አልሆን ሙስሊም አልሆንም አላገባም እያለ ዝም ብሎ ጉልበቱን ብቻ እያፈሰሰላቸው ሲኖር እንግዲህ ይመስለኛል መንፈሱ ተናደደበትና ህመም ለቀቀበት በተለይ ራሄሎ መንፈስ ለሌላ ለሙስሊም ልታጋባው እንደነበረ ምልክቱ ምንድን ነው ህመም ለቀቀችበት ተናዳ ማለት ነው ይሄ የአዳልሙቴ መንፈስ ወይም ደግሞ የራሄል መንፈስ አጠቃላይ ተከትሎት እንዴት እንደመጣ የምናየው ከዚህ በኋላ ነው በጣም ከባድ ህመም ያጋጥመዋል ህመሙ አላስቀምጥ ስላለው ወደ ሀገር የሸኙ በቃ ይሄዳለሁ ፈልጋ ሞጣት ፈልጋል ወደ ምፈልገው ወደ ቤተሰቦች የሚሄድ እፈልጋለሁ ብሎ ሲላቸው ዋክህን በቃ እዚህ ሁን ይሉታል በቃ በጣም ሲጸናበት እሺ ብለው እንደውም ያመሰግናል እግዚአብሔር ይስጣቸው እኔ እንደውም ክርስቲያን ያላደረገልኝ ነው እነሱ ያደርጉልኝ የሚለው በጣም በቃ ጥሩ አርገው የሸኙኝ በቃ ተንከባክበው ምን ብለው በጥሩ መስተንግዶ ነው የሸኙኝ የሚለው ግን ወጣ በቃ ሄደ ከእነሱ ወጣ ዝም ብሎ ነው የተሰደደው ከዛ ወደ ጨርካ ወደ ብርሃ ሲሄድ የዝንጀሮ መንጋ ከበበኝ ነው የሚለው ተመልከቱ ዝንጀሮ እንግዲህ የዛር መንፈስ ምልክት ነው በህልም ዝንጀሮ መጥቶ በዝንጀሮ መልክ መምህርም ራሳቸው አባታችን መላከ መንክራት መምህር ግርማ ወንድሞ በህልሜ ዝንጀሮ የሰው ጭንቅላት ላይ ተቀምጦ ተቀምጦ ነው ያየሁት ጉባኤ ሳስተምር ግመሪ ዝንጀሮ በቃ በጣም ትልልቅ ግመሪ ዝንጀሮች የሰው ጭንቅላት ላይ ተቀምጠው ተቀምጠው አየሁኝ እና ይሄ ምንድን ነው ብዬ ስለው በስሜ ተነስ ብትለው ይነሳለል አለኝ ነው ያሉት እሳቸው እና ይሄ ዛር መንፈስ ምልክት ነው ዝንጀሮ እና መጥተው ከበቡት በቃ እና እንዴት እንዳመለጠ እግዚአብሔር ነው እግዚአብሔር የሚያውቁት በጣም የዝንጀሮ መንጋ ከበበው ከዚህም አመለጠ ዘንዶ አጋጥሞት ነበረ ዘንዶንም እንዴት እንዳመለጠው በጣም ከባድ በሆነ መንገድ ነው እንግዲህ ሳያስበው አጋጣሚ ዘንዶ ላይ ቆሞ ነበረ መንገድ መስሎት ወይም ድንጋይ መስሎት ሲንቀሳቀስ ነው ያወቀው አጠገቡ ደርሶ ማለት ነው ዘላኖች አጋጥመውት ነበረ ዘላኖች ይዘውት ወይ ለጣወታቸው ሊሰውት እንደሆነ አይታወቅ ወይ ደግሞ ኦነግ ነው አንተ ኦነግ ነህ ወይም ደግሞ ሰላይ ነህ ልትሰልለን የመጣኸው ብለው በጣም አንገላተውኛል ነው የሚለው በጣም ለሁለት ሰዓት ያክል ፀሀይ ላስቀምጠውኛል በእኔ ይደራደራሉ እና የሚያወሩት ቋንቋ አይሰማኝም ው የኬንያ ቋንቋ ነው ከባድ ነው ምን እንደምንል ራሱ አላቅም በቃ ጭንቅን ያለኝ ርቦኛል አለ በዛ ላይ ደግሞ እና ኦሮምኛ ቋንቋ የሚችሉ ሰዎች መጡ በኦሮምኛ ቋንቋ ያው ኦሮምኛ ስለሚችል እሱ በኦሮምኛ ቋንቋ ሲያናገሩት እሱ የሚናገረው የሸዋ ቋንቋ ነውና አንተ እንዲሁም በቃ እንዲሁም ልትሰልን ይኸው ትክክለኛ ኦሮምኛ ቋንቋ አደለ የምትናገረው ሰላይ ነህ ማለት ነው ሲሉት አደለ ምን የሸዋ ኦሮሞኛ ነው የምናገረው እና እንደዚህ ነው እንደዚህ ብሎ አስረዳቸው መጨረሻ ላይ በቃ ይለቀቅ ተውት ብለው የሰፈር ሽማግሌዎች የአገሩ ሽማግሌዎች ስቀው እንደ ቀላል አድርገው ተውት ተዉት ይሄ ልጅ ምንም አያቅም እናንተ እንደምታስቡት አይደለም ተውት ብለው እንግዲህ አስለቅቀውት ሄደ ማለት ነው እንጂ ትክክለኛ በቃ በጣም ከባድ ፈተና ውስጥ ገብቶ ነበረ ለምን እነዛ ሰዎች በቋንቋ ከእሱ ጋር ሊግባቡም አይችሉም ድንገትን ያገኙት ከብቶች ደንብረውባቸዋል እሱን አይተው እሱ ተልፈስፍሶ ተዝልፍልፎ በነበረበት ሰዓት በጣም ደክሞት በነበረበት ሰዓት ስለሆነ ያገኙት ደግሞ ሊያጠቁትም ይችሉ ነበር ግን እግዚአብሔር ነፃ ወጣው ሄልች የተሳለመው የሞንባሳ መድኃን ያለም እንግዲህ መድን ያለም የትም ቦታ ቢሆን አለ ለምን የትም ከምድር ውጭ ሌላ ቦታ መድን ያለ ቤተክርስቲያን ቢኖርም አለ እግዚአብሔር ሁሉም ቦታ አላል የእግዚአብሔር መንፈስ ይከተላል ሌላ ቦታ ደግሞ ከዛ ከእንትኑ ሲመለስ ደግሞ የሚገርማቸው ደግሞ እንደገና አሁንም መንፈሱ በውስጥ ያለው መንፈስ ደግሞ የግመል የግመል ስጋ ድንገት አስበላው እና የግመል ስጋ ደግሞ አይበላም በጣም ርቦት ስለነበረ እንዴት እንደበላ ማያቀም ጥርቅ ማጎ ከበላ በኋላ ልክ ጥግ ብያለ ሲመጣ ስጋው ሸተተኛለ በጣም የሚያስጠላ ሽታ አለው እና ስጋው ሲሸተኝ አንቺ ምንድነው ብዬ ግድግዳውን ቀና ብዬ ስመለከት የግመል ፎቶ ስዕሎች ምናምን የው የግመል ስጋ ነው እንዲ ስላት አዋለችኛ በስማ እንዴት እንደደነግጥኳል በቃ ሆዲ ውስጥ ያለውን ባወጣው በቃ ጮኩኛል እንዴት ታበኛለሽ ማብዬ ስጮ ለካ በሀገራቸው ነው የምጮህባቸዋል እነሱ ሀገር ምንም ችግር የለውም የግመል ስጋ እና እንዴ እንዳልከስ ጭራሽ በፖሊስ እንዳላሳስርህ ብላ ፖሊስ ልጠራ ቢስትል አምልጬ በአጥር ዘልዬ ነው ያመለጥኩት አለ በቃ ደግሞ ነበር አለ እና በጣም ቀፈፈኝ በቃ ምግብ አስበለው የጣወት ምግብ በተዘዋሪ መንገድ በላ ማለት ነው እንግዲህ የግመል ወተትና የግመል ስጋ አይበላም በመሰረቱ ምክንያቱም ግመል ይበሉ ከተባሉት ምግቦች መካከል አለችም ከማይበሉት እንስሳቶች ውስጥ ንቻለችው በክርስትና ሃይማኖት በሬ ላም በግ ፍየል ዶሮ ነው የሚበላው ቆቅ ይበላል አንዳንድ ጊዜ ቆቅ ይበላሉ ጅግራ ይበላል እነዚህ እነዚህ ነገሮች ይበላሉ እና ይሄ ሰው መንከራተቱ እየጨመረበትን መምጣቱ ያወቀበት ትልቁም ነገር ምንድነው በፍቅር ሰበብ ደግሞ ራሱን ሊያጠፋ ፈለገ በቃ ከዛች ልጅ ጋር ፍቅር ይዞታል ያቺ ቀበጧ ልጅ ፍቅር አስይዛው ነበር ናፈቀችው ከእሷ ጋር በመሆን ደግሞ ያሳለፈው ጊዜ ትዝ እያለ በቃ እኔ እንዲያውም በቃ ራሴን አጠፋለሁ ምን ያደርግልኛል በቃ ብሎ ነገር ያቸዋለ አጥፋ ምክንያት ፈለገች ራሄሎ ራሄሎ መንፈስ አይነ ጣላም ሆና በውስጡ ስለምትተውን የሴት ማሊያ ስለለበሰች ያን የለበሰችውን የሴት ማሊያ በትክክል እየተገበረች እንደሆነ የምታውቁት ምንድነው የቀረበውን ነገር በሙሉ ታሳጠዋለች። መግደል እንደማትችል ማሳያው ደግሞ ትልቁ ነገር ደግሞ ይጠብቀዋል እግዚአብሔር ጫካ ውስጥ መግደል ትችላለች ይህ ሁሉ ማንክራተት ምን አስፈለገ ሲባል መንፈሱ በእያንዳንዱ ህይወቱ ላይ መገዝገዝ በእያንዳንዱ ህይወት ላይ የሚፈልገው ነገር ማሳጣት ማንነቱን ማሳጣት ተቅበዝ ብዙ ኡ ብሎ በቃ ጨርቁን ጥሎ እንዲያብድ ነው የምትፈልገው ለምን ንቋታል በዛ በልጅነቱ ጊዜ ያደርገው የነበረው ነገር በሙሉ መንፈሱን ስላበሳጫ ወይም አዳልሙቴ ወይም ራሄሉን ስላበሳጫት አሁን እየተቀጣ ነው ያለው እንግዲህ በመንፈሱ ይሄች ግን ደግሞ እግዚአብሔር ደግሞ በዚህ ውስጥ እያስተማረው ነው ያለው እውነትን ይዟል ትንሽ እየጭላንጭል እውነት አለች ትንሽ እየጭላንጭል እውነት ያቺ ሰናፍጭን የምታክል እምነት ይዞ ነው የሚሽከረከረው ይሄች እንግዲህ ከዛ ያው መንፈሷ ያችን ልጅ ተመስል ላይ የመጣች በአይነ እየተሳለችበት ነው ልጅ ማለት ነው አብረው በነበሩበት ሰዓት ያሳልፍ የነበረው ነገር በዛው በባዕድ ሀገር እንዴት ያሳልፍ እንደነበረ እያስታወሰች አይነ ጥለዋ በሌሊት እየመጣች እሷን ተመስላ ላይ ትገናኘው ነበረ እንዲሁም ደግሞ በፍቅር ሰበብ ደግሞ በቃ እኔ እሷን ካጣውኝ ሞት በቃ እንዲሁም እኔ አይሳካልኝም በቃ በጣም ኑሮ ጦር አይደለም ብሎ ራሱን ለማጥፋት ሁሉ ይመኝ ነበረ አይነ ጥለዋ እየመጣች በተደጋጋሚ በምትገናኘው ሰዓት የሚሰማውን ስሜት እያስታወሰ በጣም ነው ደስ የሚለው የሚለውን ስሜት እንዲፈጠርበት አድርጎ እንዲያውም ጭራሽ በገጠመኝ 87 ላይ እንደነገርኳችሁ በቃ ይመኝ ነበረ በትክክል ይመኝ ነበረ በቃ አይነ መታ እንድትገናኘው በጣም የናፍቃት ሁሉ ነበረ በቃ አይነ መታ እንድትገናኘው ለዚህ ሰዓት መጣም እንዴ ብሎ በቃ ያንን ስሜት ይናፍቅ ነበረ አስቡት እንግዲህ መንፈስ እንዴት ከባድ እንደሆነ በሰው ላይ ደግሞ አድራ ስትመጣ ደግሞ አስቡት ሙስሊም ትሁን ጴንጤ ትሁን ምንም አይነት ትሁን ጋን ትሁን አይታወቅም ዝም ብሎ ብቻ በቃ እንደፈለገ መወሰብ ነው ስለዚህ ይች መንፈስ በህልም መጣ እንኳን የምትናፍቅ ከሆነች በገሀድ በሰው ብትመጣ ደግሞ አስቡት እንዴት እንደምትሆን ማለት ነው ይሄ ልጅ በእንደዚህ አይነት መልኩ ህይወቱን እየመራ ምንም አይነት ምንም አይነት ፈተና ምንም አይነት ፈተና በህይወቱ ላይ ቢመጣበት ከዚህ በኋላ እንደተፈተነው አልተፈተንም በህይወት በልጅነቱ ያሳለፈው ፈተና አለ ራሱ የቻለ ከዛ ግን ከባዱ እየጠናበት እየጠናበት የመጣው ከዚህ በኋላ ያለው ነው የመንፈሱ አሰራር ደግሞ እንዴት እንዴት እያየለ እንደመጣ አሁን ማብራሪያ ልስጣችሁ ትንሽ ይህ ልጅ ወደ ውትድርና አገልግሎት ነው ቀጥሎ የገባው በቃ እኔ ልጅ ከዚች ልጅ ጋር መኖር ካልቻልኩኝ እሷን ማስተዳደር ካልቻልኩኝ ና ከተጣላን ከተኮራረፍን በቃ እኔ እንዲሁም አልፈልግም ወታደር መሆን ንፈልጉ መዝመት እፈልጋለሁ ወደ እንትን እገባለሁ ይ ት ጦርነት ነበረ በዛ ጊዜ በቃ ምልመላ ውስጥ ገባ በቃ ልጁ ወደ ውትድርና ከዛ በቃ ይሄ በጣም ከባድ አዙሪት ነው ይሄ ከባድ አዙሪት ወደ ህይወቱ ሲመጣ ልጁ በወጣትነቱ ያሳለፈው ነገር ድሞ አለ እንደገና መንፈሱ ምን ይወዳል ዙረት ይወዳል ብዙ ጊዜ ይዞኝ ይዞራል ይሄዳለ ብዙ ቦታ ዞሮ ነው የሚለው እና በዛ የተነሳ መንፈሱ አሁን ወደ ምን አመጣው ወደ ውትድርና ስልጠን አምጥቶ ወደ በረሃ ይዞ ሲሄደ እንደገና እንግዲህ አጋንት የሚኖረው የት ነው በረሃ ነው ሴት እንዳያገኝ ሶሻል ላይፍ እንዳይኖር አግብቶ ወልዶ ከብዶ እንዳይኖር እንዴት እንደሚከላከልበት ተመልከቱ ከባድ የሆነ ተጽዕኖ እንግዲህ ስንተኛ ሴት ልጅ የመጀመሪያ ሴት ልጅ እንግዲህ አግኝቷት አጣት ከዛ ያጣትም ደግሞ ወደ ውትድርና የገባውም ደግሞ በምክንያት ነው በፍቅር ሰበብም ሊሆን ይችላል ግን በምክንያት ነው ያ ምክንያት ምንድን ነው እንዲሁ በልብ ውስጥ የተቀመጠ ዝም ብሎ የንዴት በፍቅር የተፈጠሩ ተጽዕኖዎች ምናምን ናቸው ግን ለእሱ ትልቅ ምክንያት ነው ይሄ ነገር ግን ያን ምክንያት ያዘጋጀችው ደግሞ በጣም እጅግ ጥበባዊ በሆነ መንገድ ነው አይምሮ ውስጥ የተቀመጠችው አልፈልግም ብሎ በቃ እንዲሁም ሲለመን እንዲሁም የልጅቷ ቤተሰቦች ለምነውታል በጣም ለምነውታል ለባክህን አትዝመት ጥሩ አይደለም አሁን መንግስትና መንግስት እኮን የተጣሉት ሁለት ሀገራት አለም የተጣሉት አሁን ይታረቃሉ እኛ ግን ህዝቦች ነን እኛ እናልቃለን መኖር አለብን ለቤተሰቦች አስብ ምናም ብለው መክረውኛል የሚለው እንዲሁም ያመሰግናቸዋል የልጅቷን ቤተሰቦች በዚህ አጋጣሚ በጣም ነው የሚወዳቸው የሚያከብራቸውእና በጣም መክረውኛል ነው የሚለው በጣም እና በ እያለቀሰች ወታደር ለሆነ እንደሆነ ስትሰማማ በጣም ያለቀሰችዋለ በ ልጅቷ የምትፈልገው ነው ሆንላሉ ባኪና ትዝመት አለችው በቃ ግን ልቦ ድንድን አለ ምክንያቱም መንፈሱ ነው ምንም እኳ አልሆነም ይሄ ልጅ ግን ምክንያት አሳማኝ ምክንያት በውስጡ አለ ግን ወደ ውትድርና እንዲሄድ ያስገድለው ምንም ነገር የለም ሲታይ ነገሩ ሲታይ ለሱ ግን አሳማኝ ነው ተመልከቱ ምን ያህል ተጽዕኖ እንዳለው አንዳንድ ጊዜ አልታረቅም ብላችሁ ወይም ደግሞ አላደርገውም ወይም አድርገዋለሁ ብላችሁ ግግም የምትሉት ከምን እንደሆነ ልታስተውሉት ይገባል ይሄን በቃ ራሄሎ መንፈስ ወይም የአይነ ጥላ መንፈስ እንዳያገባ የሚወዳትን ሴት በተለይ ገንዘብ ነበራቸው ሆቴል ነበራቸው ሀብት ንብረት ነበራቸው ከእነሱ ጋር መኖር ይችል ነበረ በዛ በእነሱ ሆቴል ውስጥ መኖር ይችል ነበረ ልጅቷን ቢያገባት የራሱ መተዳደራ ይኖረው ነበረ ግን አይነ ጥሏ ስትከላከል ያደረገችውን ተመልከቱ ይሄ ቀላል ሊመስል ይችላል ግን በየአንዳንዱ ህይወታችን ውስጥ ተጽዕኖ ይፈጥራል አሁን ወጣ ወደ ውትድርና ሄደ ወደ መከራ ወደ ዋናው መከራ ሄደ ወደዛ እንዲሄድ ደግሞ የገፋፋው ደግሞ ትልቁ ነገር ደግሞ ምንድን ነው ልጅቷን የማጣት ጉዳይ ነው ቤተሰቦቹ ፍቅር እንደጀምሩ ሲያውቁ ቁጭ አድርገው እናትየዋ መከሩት እና እኔ ለምን ለማኝ አይሆንም ልጅን የሚያገባት ችግር የለውም እኔ ድህነትን አልጠላም ግን ገና ልጆች ናችሁ እናንተ መገባት የለባችሁም መማር አለባት አንተም ስራ መስራት አለብህ ብትችል መማር አለብህ ብለው በጣም ብዙ ነገር መከሩት እና ከሚያከብራቸው ቤተሰቦች መካከል አንዱ መሆናቸውንም የተናገረው እናትየዋ ከመከሩት ምክር አንጻር ነው ይሄ ልጅ ይሄ አንዱ የመቀማቱ ምልክት ነው ትትና ባለው መንገድ ፍቅረኛውን ተቀማ ቀጥሎ ደግሞ ከዚህ በፊት ደግሞ ምንድን ነው የተወጫጨቀ ልብስ ለብሶ በጣም በቃ ውሃ ጠምቶት ድክርት ብሎ ልብሱ በጣም ቁሹሾ ምናምን እቺ ፍቅረኛው አግኝተው ነበር ከዛ ከሄደበት ከተሰደደበት ቦታ ሲመጣ እሷ ትምህርት ቤት ስትሄድ ከጓደኞቿ ጋር በርሷን ይዛ ስትሄድ አይታው በቃ መንገድ ላይ አለቀሰች ተለቃቀስን ነው ሱ። ከባድ የሆነ የፍቅር ላይፍ እንደነበረን ያወኩትም የዛን ጊዜ ነው የሚለው በጣም ነበር የምንዋደደው ነው የሚለው ግን በቃ ያም የሆነው ባይነጥለዋ ምክንያት ነው አይሁን እዚህ ጋር ምንድነው የተፈጠረው እንደዛ ልብሱ ተቀዳዶ ለልጅቷ እንዲታያት ያደረገችው አይነጥላች በዛ ቦታ ልጅቷ በምታልፍበት ሰዓት ልጁ እዛ ጋር እንዲገኝ ያደረገው ማን ይመስላችኋል ካልጠፋ ቦታ ካልጠፋ ጊዜ እንደዚህ አይነት አለባበስ ላይ ሆኖ ልጅቷ እንድትመለከቱ ያደረገው ይህን ጥላዊ ወይም የራሄሎ መንፈስ ስራ ነው እናትየዋ ላይ የነበረው መንፈስ ማን እናትየዋ ላይ የነበረው ምክርም በትትና መልኩ ልጆች ናችሁ ማለቷን ጥሩ ነው ግን በቃ ዞሮ ዞሮ ልጅቷን ተቀምቷል ኩ ከዛ ወደ ውትድርና ና ሄደ በቃ ከዚህ በኋላ ነው እንግዲህ ተለቃቅሰው አትሂድብኝ ሁሉ ጥፋ ብለው ነበረ የዛኝ ጥፋ ባክህን ስትለው ኖ እኔ ቤተሰቦች ገበሬዎች ናቸው ምንም አይነት አቅም የለንም እኔ ወደዛ ወደ ገጠር ይዤ ምንም ላድርግሽ አልችልም ብሎ በቃ ወደ ውትድርና ሄደ ማለት ነው እንግዲህ የውትድርና ህይወቱ ደግሞ ከዚህ በኋላ ይቀጥላል ማለት ነው በጣም ከባዱ ችግር ከባዱ ስቃይ ከባዱ መከራ እና ኃይለኝነት ግልፍተኝነት ደግሞ ከዚህ በኋላ ይቀጥላል ራሄሎ የደም መንፈስነቷን የምታሳየው ከዚህ በኋላ ነው ማለት ነው